እንደምላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር ያምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት ገጠመኝ ብዙዎቻችሁ የምትማሩበት ይሆናል በልዩ ገጠመኝ 5ሳ አምስት ላይ የመልካም አስተሳሰብና ቀን ፈራጅነት ያለባቸው አባት ካህን ከልጅነት ጀምሮ በስነ ምግባር ስላደጉ እንዴት የመናፍስትን አሰራር እና የመናፍስትን ውጊያ እንዳወቁ ከዛም አልፈው ጠርፈው እንዴት አይነት አስተዳደግና እንዴት አይነት አወላለድ ተወልደው እንዴት እንዳደጉ እንዴት እግዚአብሔር ተአምር እንደሰራላቸው ሰምታችኋል ደስ ይላል በጣም እኔ እስከዛሬ ከሰራኋቸው ገጠመኞች ውስጥ ግጥም ረጅም አመት ሆኖ በአርባ ዓመት ውስጥ የተፈጸመ ሆኖ ግን በአጭር ጊዜ ውስጥ የተፈጸመ እስኪመስል ድረስ እኔም ሰአቱን አሳጥሬ ነው ታሪኩን የነገርኳችሁ ምክንያቱም ብዙም ስለ አገልግሎት ወይም ስለ አገልጋይ ማውራት ስላልፈለግኩ ነው በየጊዜው ስለማወራ ይሄን ያክል አንድ የሆነ ርዕስ አገኘው ብዬ ያገኘትን ሀሳብ ማንሳት ስላልፈለኩ ነው ትኩረት እንድታደረጉ ፈልጎ ተአምሩ ላይ ገጠመኙ ላይ ብቻ እንዲሆን ስለፈለኩ ነው እግዚአብሔር የሰራውን ተአምር ወይም አባታችን አቡነ ሀብተ ማርያም ቃኪዳናቸው የሰራውን ተአምር ብቻ እያሰባችሁ ገጠመኙን እንድትጨርሱት ስለፈለኩ እንጂ ብዙ ነገር ከገጠመኙ በኋላ ማውራት ይችል ነበር አንዳንድ ጊዜ የራስን ሀሳብ ስቀላቅል የራሳችን ሀሳብ ስንጨምርበት ዋናውን ገጠመኝ ሀሳብ እንድትረሱት ያደርጋልና። በእግዚአብሔር ተአምር ብቻ ጸንቶ ትምህርቱን መጨረስም ታምር ነው ብላችሁ እግዚአብሔር የሰራው ስራ ነው ይህ ህይወት ታሪክ የሚገርብ ነው ብላችሁ በዛ ታሪክ ላይ አይምሯችሁ ረፍት እንዲያረግ ያደረገዋል ለዛም ጭምር ነው ለምን አሳጠረው አሳጠር ክብላላችሁ ወንድሞቼ ይሄ ነው ምክንያቴ ደውላችሁም ሁለተኛ እንደዚህ አጭር የሆነ ቪዲዮ እንዳትሰራ ብላችሁኛል ግን እንደ ታሪኩ ነው እንጂ የግድ ረጅም እንዲሆን ምንም ሀሳብ ሊጨምርም ልቀንስም አልችልም የዛሬውም እንግዲህ በዚህኛው ዩቲብ ላይ የአንድ ካህን ታሪክ ነው የምንግራችሁ ለምንድነው ተከታታይ ያደረግኩት አለፍ አለፍ ብዬ ከማድርገው በዛው ስሜታችሁ ይሄኛውንም ደግሞ አንግል እንድታዩት ነው ይሄኛው ሌላ እኛው አንግል ነው መቼም አባቶቻችንን በጣም እንወዳለን እናከብራለን ስተት ብለን የምናስባቸው ነገሮች አሉ አባቶች የሰሩት ስህተት የዶግማ አይደለም ወይም የቀኖን አይደለም ወይም የትውፊት ስህተት አይደለም አባቶች የሚሰሩት ስህተት የጥቅማ ጥቅም ስህተት ነው ጥቅመኛ መሆን ንሳ ልጆቻቸውን በደንብ አለመያዝ በዝሙት መፈተን ወንድሞቻችንም ጭምር እኔም ሁላችንም ጭምር በዚህ ጉዳይ ላይ እንፈተናለን ስለዚህ የአገልጋይ ፈተና በየትኛውም ሃይማኖት ውስጥ ብትሄዱ የዝሙት ፈተና የገንዘብ የጥቅማ ጥቅም ፈተና የግድ የለሽነት ለአገልግሎት ቦታ ረብ አለመስጠት ነው ምንም ረብ የለሽ አገልግሎት ከንቱ የሆነ አገልግሎት ማገልገል ለደሞዝ ለጥቅም ብቻ መቆም ማለት ነው ዛሬ የማቀርብላችሁ አባት ኢንተርቪው ላድረጋቸው ቤታቸው በሚሄድበት ሰዓት የሰፈር ሰው ስለሚያቀኝ ነው መሰለኝ አላቅም ምን ሊሉት ይሆን ብለው ተሰብስቦ መጥተው እኛም ምን ነገር አለ ብለውኝ እዛ ቁጭ ብለናልና ቁጭ ባልንበት አንዲት ሴትዮ መጥተው ከሳቸው በፊት እኛ የምታናገረን ጥሩ ነው እንዴት ከሞት እንደተነሱ የሰፈራችን ካህን ናቸው እንዴት ከሞት እንደተነሱ እኛን ጠይቀን ና ከዛ በላ እሳቸው ደግሞ ምን ብለው በህዝብ ፊት እንደተናገሩ ይነግረሃል ራሳቸው ወይም እኛ ምን ነው በስሜት ውስጥ ሆኖ ስለተናገሩ ንግግራቸውን ሊረሱት ይችላሉ እኛ ግን ምንም አንረሳም ለምን ሪከርድ አርገነዋል በሞባይልም የቀረጸ ግን ከቀረጹ በኋላ ስለ እግዚአብሔር ብላችሁ የቀረጻችሁትን ድምፅ በሙሉ አጥፉ ከልጃቸው በስተቀር ለማስረጃ ሌሎቻቸው ብሉ አጥፉ ያላጠፋ አሁን አባታችን ይረግማሉ ይህንን የቀረጸ በሙሉ መረገም አለበት ብለው ሰው ሲያስፈራራ ሁሉም የቀረጾን አጠፋ እርግማን ስለሚፈሩ የሰፈሩ ሰው ማለት ነው በዚህ የተነሳ ልጃቸው ለብቻ ብቻ ነው ዶክሜንት ያገኘሁት ሞተው የተነሱ አባት ናቸው ሞተው ከመነሳት ማልፎ እጅግ በጣም አስፈሪ የሆነ ነገር አይተው ነው የመጡት በፊት ለፊት እንዳላቀርባቸው ገበናቸውን ነው ለህዝብ የተናገሩት ታሪኩን እኔ ብቻ ተርኬ ደግሞ ይብቃ ብዬ አስቤ እኔም ዝም እንዳልል እሳቸው የሚተርኩት ያምር ነበረ በድምፃቸው ብቻ እንኳን ግን የሚታወቁ አባት ናቸው በጣም ያስንትን የሚለው ይሄ ነው ስለዚህ ያለኝ አማራጭ አንደኛ ካህንም ስለሆኑ ቄስ ማለት ነው ሁለተኛም ነገር ደግሞ ትልቅ ሰውም ስለሆኑ ሌላው የኃጢአት ወይም ገበናም ስለሆነ የምናገረው ወይም ገበና ስላችሁ ለሰው ትምህርት የሚሆን ራሳቸው እንዲቀርብ የፈቅ ተብዬ ተጠርችን ሄድኩት የጠራኝ ደግሞ ልጃቸው ነው እና ምንም እንኳን ተጠርቼ ብሄድም ግን የምትሰሙት ምን ያህል ከባድ ችግር እንደሆነ አሳምኗቸው ነው አባዬ ይሄ ነገር እንዲ ሆኖ መቅረብ አለበት ብለው አሳምኗቸው እሺ ብለው እንዲያውም ንሳ ይሆነኛል ብለው እኛ አባት እንዲቀርብ ፈቃደኛ ሆኖ ነው ሄ ኢንተርቪ ያደረግኳቸው እስቲ እግዚአብሔር ከፈቀደ አንድ ቀን እንደ ሌሎቹ እንደ አቀርባቸው ይሆናል ግን እኔም ከክህነታቸው አንጻር ባይቀርቡ ደስ ይለኛል ብዬ ነው ማስበው እናንተ ምን ትላላችሁ እሺ ወደ ዋነቆ ነገር ንግባና እኛ አባት እጅግ በጣም የተለየ ስብእና የተለየ ማንነት ኖሯቸው አይደለም ሞተው የተነሱት የሚገርማችሁ ክህነት የምትባለ ሹመት ብቻ ነው እሳቸው ጋር ያለችው እንጂ ከማህበረሰቡ በምንም አይለዩም ሲታመሙ ማህበረሰቡ መጥቶ ይጠይቃቸዋል ሲታመሙ ፋርማሲ ሄደው እንደ ማንኛውም ሰው መድኒት ገዝተው የሚታከሙ እንዲሁም ሰርግ ሲደግሱ እንደ ማንኛውም ማህበረሰብ ጎረቤቶቻቸውን ጠርተው አብልተው ጠጥተው ሌጆቻቸውን የሚድሩ ለቅሶም ሲኖር በቃ የተለየ አዲስ ነገር አይኖሩም ኖርማል ምእመን ናቸው ከክህነታቸው በስተቀር ኖርማል ምእመን ሆኖ ነው በሰፈር ውስጥ ምንም አይነት መጥፎ ባህሪ የለባቸውም ይሄ ነገረኝነት ወይም ከዚ ጋር መጣላት ምናምን እንደዚያ ነገር የለባቸውም ግን ትልቋ ችግራቸው ጥቅማ ጥቅም ነው ገንዘብ ገንዘብ የምትባል ነገር አለች ይቺ ገንዘብ በጣም ችግር ውስጥ ከተተቻቸው? የምን ችግር እያንዳንዱን ንስሐ ልጆቻቸው ጋር ሲሄዱ የሚቀበሉት ገንዘብ አስራታችሁን ለእኔ ሰጡኝ ማለት የሆነ ብቻ አንድ ሀሳብ አንስተው ለዛ ነገር ገንዘብ እንደሚያስፈልጋቸው መናገር ንስሐ ሊገቡ ሲመጡ በቃ ከንስሐ ከጓደኛቸው ሌላ ካህን አሉ በጣም ምስኪን የሆኑ ካህን ድቅቅ ያሉ ናቸው እሳቸውም ተጠርተው ይምጡ ተብሎ ነበረ አገልግሎት አለብኝ አልመጣም ብለው ያሉ ድረስ ሄጄ ነው ቤተክርስቲያን ያገኘኋቸው እና በጣም ድቅቅ ያሉ በጣም ቀጭን ናቸው በጣም ምስኪን ናቸው በዛሬ ደግሞ የገባቸውም ናቸው የመናፍስት አሰራርም የተውት የመናፍስት የሚለውንና የሰውን ኃጢአት ተሸክመው ሰውን ለማገልገል አይዞ አይዞ ትድናል እንዴ እንኳን ይህን ሰው የገደለ እንኳን እየማረ ምን ችግር አለው ግን ድጋሚ እንዳትሰራ ድጋሚ አጣት ከሰራ ግን ይሄኛ የመጀመሪያው ኃጢአት ይመለስብሃል ብለው አስፈራርተው ነው ንስ የሚያስገቡት በጣም አባት ናቸው ደግሞ ትክክል ናቸው ከመጀመሪያው ይልቅ ሁለተኛው ይበስበታል ይላል መጽሐፍ ቅዱስ ስለዚህ እኛ አባት ጎበዝ ናቸው ከእና ሁልጊዜ ድብትርና የለብህ ክነት እንትን ይሄ አብሾ የለብህ ምንም ነገር የለብህ ግን ዝም እንዲሁ በቃ የንሳ ልጆችህን በገንዘብ ታስጨንቃለህ ጥቅም ስትወድ አንተ እንደው እያሉ ሁልጊዜ ጭቀጭቋቸዋል። ተው ይቅርብ ይሄ ነገር ተው እያሉ ይነግሯቸዋል እ ጓደኛቸው ናቸው ይጣላሉ በዚህ ጉዳይ ላይ ንስ ልጆችህን እኔ ጋር እየመጡ ስሞታ እያደረሱኝ ነው ከእኔ ጋር ስለምትታይ አባኮ ከአባ ግዙ አሉን አባኮ ንሳ ለመግባት ይህን ያክል ብር ያስፈልጋል አሉን እያሉ እየመጡብኝ ነው ለምን እንዲት ትጠይቃለ ደግሞሰው ሰው ገብቶ ገብቶ ስጋደቡ ለመቀበል ምንስ ገንዘብ ያስፈልጋልና ነው አምስት ሳንቲም አያስፈልግም? የለኝም ካለ ንስ ኃጢያቱን ተቀብለህ ንስ እንዲገባ አድርገህ ከዛ በኋላ ስግደቱን ከሰገደ በኋላ ስጋ ደግሞ እንዲቀበል ማድረግ ያንተ እዳ ነው እንዲያውም እንኳን ገንዘብ ሊከፍል ያንተ ነው ከኪስ ማውጣት ያለብህ ብትችል ብለው እኛ አባት ቁርጡን ሲነጓቸው ረ እንደዛ ነው ብለው እኛ አባት እኚ ንስ አባት በጥቅማ ጥቅም የተነሳ ጓደኛቸውንም ሁሉ ተጣልተው ነበረ ብዙ ጊዜ ነው የምንጣለው ነው የሚሉትና ይህንን የምናገረው አባቶች እንዲስተካክሉ ብቻ ሳይሆን አባቶች ይህንን ትምህርት ላይሰሙት ይችላሉ እኔ በአደባባይ የወጣሁት ምንም አዲስ ነገር ስለሌለ ነው ትክክለኛ አባቶች እንዳሉ እንድታውቁ ነው አባት ያቀረብኳቸው ጓደኛ የላቸውም ይህንን እንደው ይህን ሀሳባቸውን የሚደግፍ ነው ወይስ የሚጠላ ነው ጓደኛ ያላቸው ብዬ ስለ አረ ጭራሽ ሁሌ ነው ነው የተባልኩት ስለዚህ አንዱ ክፉ ነው አንዱ ደግ ነው አንዱ ጥቅመኛ ነው አንዱ ደግሞ ርና ለጋስ ነው እኚህ ካህን በተደጋጋሚ ንሳ ልጆቻቸውን በማስጨነቅና የተለያዩ ነገሮችን በማድረግ ንሳ ልጆቻቸውን ጭምር ብቻ አይደለም የንሳ ልጆቻቸውን ቤተሰቦችም ጭምር ተዋውቀው ሄደው አበድ ዱርኝት ከማለት የሚደርሱበት ሁኔታ አለ ግን የራሳቸውን ቤት ከመስራት ውጭ ሌላ ምንም አያርጉም ይሄ ኢንፎርሜሽን ይሄን አሁን ዛሬ የምናገረውን ነገር ንስሐ አባቶች ባይሰሙትም ወይም አገልጋዮች ባይሰሙትም ቢሰሙትም ችግር የለውም ግን ባይሰሙትም እናንተ ገንዘብ እንዳትሰጡ ዝም ብላችሁ ላገኛችሁት ካህን ይሄን አርጊልኝ ይሄን አርጊልኝ ስላለ እንዳትሰጡ ነው በትክክል ተቸግሮ መሆኑን ስታዩ ብቻ መስጠት የሚያስፈልገው ነው መጽሐፍ ለማሳተም ከሆነ በትክክል እኛባት አባት የተቸገሩ ከሆኑ አስተዳዳሪ ከሆኑ ቤተሰብ ሲያስተዳድሩ በጣም ከተጎዱ ነው እንጂ በተለይ በአሁኑ ሰዓት ቅጥረኛ ያልሆነ ካህን ማን ነው ከአንዱ ደግሞ ወደአንዱ ደግሞ ለማደግ ካለው መሰቀር ያልተቀጠረ ካህን ማን ነው ካለም ደጅም የሚጠና ካህን ቤተክርስቲያን ያገለግላል እንጂ እንደዚህ ባለ ሁኔታ አይታይም አባት ደና ደግሞ ዝኖሯቸው የነሳ ልጆቻቸው ቤት እየተሽከረከሩ በጣም ከሚገባው በላይ አላስፈላጊ የሆኑ ነገሮችን ነው የሚታዩት ልጄ እንዲህ አይነት ችግር አለበት አባ ሲሏቸው የሚወስዱት እርምጃ ምንም ደብተራዊ እንኳን ባይሆንም ግን የደብተራዎችን ሳብ የሚጋሩ ስለነበሩ ቆዩ አንድ አባት አሉ እሳቸው ጋር ወስድ ልጅ አሉ ልጅሽን ብለው ወስደው መልሰው ጭራሽ በትምህርቱ ደደብ የሆነ ልጅ ነው የሆነባቸው አንድ ሴት የወዛው ሰፈር ውስጥ ቆያም ጩ ልጅሽን አንድ የሆነ አይምሮ እንዲከፈት የሚያደርግ ነገር አለ ብለው ወስደው ይዘውት ሄደው ምን አጠጥተውት እንደመጣ አይታወቅም እንግዲህ እሳቸው ምንም የሚያቆዝ ነገር የለም ሲባል ስለሚሰሙ ብቻ ነው እና እኔ ስጠቃቸው ኢንተርቪው እኔ አብሾ አልጠጣሁም ስለ ዶክተርና ምንም አቀው ነገር የለም ግን ጥበብ ነው ስለሚባል እንደ ጥበብም ስለምቆጥረውም ጭምር ነው አመለካከቴ መጥፎ አልነበረም ለዛ ጉዳይ ነው ያሉኝ ወደ ታሪኩ ዋና የጀርባ ጥንት ንግባና እኛ አባት በጣም ይታመማሉ በጣም ከመታመማቸው የተነሳ የሰፈር ሰው አስፈላጊውን ትብብር አድርጎላቸው ግን ሊተርፎ አልቻሉም ሆስፒታልም ተንጊዘው ነበረ ህክምና እንዲደረግላቸው ቤተሰብ ከጎረቤት ጋር ተነጋግሮ አንዳንድ የግል ሆስፒታሎች ቦታ ሄደው ነበረ አይ እቤት ይቀመጡ በቃ እቤት አድርጓቸው እዛም እዛም አታርጉ ገንዘባቸውን አትጨርሱ ተብለው እቤት እንዲቀመጡ ይደረጋሉ ይህን ከተባለ ከአንድ ከአስራ አምስት ቀን ነው ምናምን በኋላ ከሁለት ሳምንት በኋላ ነው የተባለው ሞቱ ያው ካህን ሲያርፍ የሚደረገውን ፕሮሰስ ታውቃላችሁ በጣም ብዙ የቤተክርስቲያን አገልግሎት አለው እራሱን የቻለ ፍትሀት ይደረጋል እንደ ካህንነቱ የራሱ የሆነ የመገነዝ ስርዓት አለው እንደ ዲያቆንነት ከዚህ ያለው መነኩሴ ሲሞት ዲያቆን ሲሞት ካህን ሲሞት ምእመን ሲሞት እንዴት እንደሚገነዝ እንዴት እንደሚደረግ እና የአሁዱ ፕሮሰስ በሚደረግበት ሰዓት ከሞቱበት ሰዓት ጀምሮ እስከሚቀበሩበት ሰዓት ድረስ ስንት ሰዓት ፈጀ ከእንግዲህ ለሊት አስራ አንድ ሰዓት አካባቢን ያረፉት ነው የሚባለው ከዛ አስራ አንድ ሰዓት ማረፋቸውም የታወቀው ራሱ ለጸሎት ተነስቶ ይሄድች አባቱን ከእንቅልፍ ቀስቅሶ ጸበል እንዲጠጡ ለማድረግ ከጸሎት ክፍሉ መጥተው አምባ የተነሰ ጠጣ ብሎ ሲቀሰቀሳቸው ድርቅ ብለው ቀርተዋል ደግሞ ተስተካክለው ነው የሞጡት የሚገርማችሁ በጣም እጃቸው እግራቸውን ቀጥ አድገው ተስተካክለው ነው በጣም ገርሞታል እሱ ራሱ ግን ጸሎት እያደረኩኝ ምን ይታወቀኝ ነበር አለ ጸሎት እያደረኩ ያለ ከመጸል ላይ ከጸሎት በፊት እ ብታጠጣቸው ጸበሉን ጥሩ ነበረ የሚል ስሜት ተሰምቶ እና አይ ከጨርስኩ በኋላ ነው እንጂ ይላሉ ከዛ ደግሞ ጸበል ነው አንተ ጨረስክ አልጨረስክ አንተ ትባርከው ጸበሉን ጸበሉ ነው እንጂ አባትህን የሚባርከው አንተ ጸበል ለማጠጣት የአንተ ፀሎት ማለቅ ምን ጥቅም አለው ምናምን እያለ ጭንቅላት ይከራከረኛል አለ እና ይከራከረኝ የነበረው የእኔ ጭንቅላት ይሁን የአባዬ ነፍስ መታኔ ጋር እየተጨቃጭቀች ይሁን አላቅም ክርክሩ በጣም ከበደብኝና ጸሎቱን ላስረዝመው ያሰብኩትን ሰኔጎሎጎታ ብቻ ጸልዬ ተውኩታለ ሌላውን መቀጠል አቆንኩኝ አለ እና በጣም ነው የሚወዳት እኔ የማፍቅር ብዬ እንደምጠራት ነው የሚጠራት ምክንያቱም በጣም ሞር ትምህርቴን ከማዳመጡ የተነሳ አባቱም እንዲያዳምጡ ያደረግ ነበረ እና እስከሚሞቱባት ቀን ድረስ ትምህርቱን ያዳምጡ ነበረ ይሄ አባት እያሉ ሰውነታቸውን በሙሉ እንዳለ ውርር አድርገኝ ሰውነቴ ሁሉ ወረረኝ ልጄ ይህንን ትምህርት ምን አለበት ቀድሜ ብሰማ እንዲህ ያለ ነገር እንዳለ ምን አለበት ቀድሜ ብሰማ እባክህን የሆነ ነገር አንድ የሆነ ማስበው ነገር አለ እንደ ላንተ መተንፈሱም ከበደኝ እያሉ ነው ያረፉት ምክንያቱም የክህነት ጉዳይ የሆነባቸው ለልጅ አይነገርም እሱ ደግሞ ሁሉ ነገር አቃሉ አባይ ግድ የለህም ከኔ የምትደብቀው ነገር የለም ድቁና አስተምርኸኝ ድቁና ፈርሶብኛል በቃ ሁሉ ነገር አስተምርኸኝ አገልጋይነት ምንም ዋጋ ሊያመጣ አልቻለም ከንቱ ልፋት ነው የሆነብህ እና እኔ ከክህነት ይልቅ ወላጅ አባቴ መሆንህ ብቻ ነው ጎልቶ የሚታየኝ ለምን እንደሆነ አላቅም እንግዲህ ቤት ውስጥ በምታሳየው ባህሪ አባትነትህን የምትገልጽበት መንገድና ከማየጋ ባላችሁ ሁኔታ ክህነትህን እንዳላይ ጋርዶኝ ሊሆን ይችላል ስለዚህ እኔ ይህን ትምህርት እንድታዳምጥ ምናልባት ከገፋፋውህ አንተም የሆነ አንዳንድ ሀሳቦች አይምሮህ ላይ መጥተው የሆነ ነገር ልታረፍ ትችላለ ብ ያስባለ ብሎ በጂ ባስ በትንሽ ቴፕ ነው ከፍቶላቸው የሚያዳምጡት ደስ የሚለው ነገር በላፕቶፕ ነው ስራ የሚሰራው እንደ አርኪቴክት ነገር ነው እንደ ሰርቪንግ ነው የሚሰራው ማነው ዲዛይን ነው የሚሰራው እና ቤቱ ዘቁጭሮ በላፕቶፕ እያዳመጠ ስለሆነ ማነው እየሰራ ስለሆነ የሚያዳምጠው ምንም አይቸገርም ከቤትም አይወጣም እዛው ምግብ ይበላል እዛው ዘና ብሎ ወዲያው ሊወጣ ብሎ ወካ አድርጎ ይመለሳል እኚህ አባት ካረፉ በኋላ ቤት ውስጥ ይለቀሳል ለለቅሶ ቤት የሚያስፈልጉ ነገሮች በሙሉ ተሟልተው የቀብር ሰዓት ደርሶ ወዲያ ሽር ጉድ ሲሉ የቀብር ስነ ስርአቱን ለማስፈጸም ይሯሯጣሉ በዚህ ቅጽበት ውስጥ ግን አንዲት ትንሽዬ ልጅ እዛ እዛ ቤተሰብ ውስጥ መስኮቱ የቤታቸው መስኮት ትንሽ ዝቅ ከማለቱ እንደገናም ደግሞ ከውጭ በኩል ልጅቷ የቆመችበት ቦታ ደግሞ ከፍ ብሏል ደርብ ነገር አለው ከገባች ከግባቸሁ ልስ ልሳለላችሁና እኔም እንዳየሁት መስኮቱ ሲሰራ ራሱ ዝቅ ተደርጎ የተሰራው ከመካከል ላይ ከመሆን ይልቅ ትንሽ ዝቅ ብሏል ሁለተኛ ነገር ደግሞ በውጭ በኩል ደግሞ አፈሩ ትንሽ ከፍ ያለ ስለሆነ ሰው በመስኮት በኩል ብቅ ሲል ህፃን እንኳን እስከ ወገቧ ድረስ ይታያታል ማለት ነው እስከ ወገቧ ድረስ በውስጥ በኩል ስታያት እናንተ ውስጥ ሆናችሁ ከውጭ ስታያት ወገቧ ድረስ ትታያለች ያ ማለት በጣም ዝቅ ብሏል መስኮቱ ማለት ነው እና ሬሳው ከርቀት ይታያታል ሬሳው ስላችሁ ሳጥኑ ማለት ነው እና ከርቀት ይታያታል ልጅቷ መሞት ምን እንደሆነ አታቅም የስንት ዓመት ልጅ መሰለቻችሁ የአስራ አንድ ዓመት ወይም የአስር ዓመት ልጅ ትሆናለች ምናልባት በግምት ነው እንዳየዋት ከሆነ ይህን ያክል እድሜዋን ለመጠየቅ አልሞከርኩም አልቻልኩም እና እንዳየዋት ከአስር ከዘጠኝ እስከ አስራ አንድ ዓመት ድረስ ትሆናለች በአጠቃላይ ግምቱ እና እየተጫወተችም ነበረ ለቅሶም ሆነባት የልጅነት ነገር ሆነባት እና ሁለቱም ነገር ነው ለቅሶ ምን እንደሆነ የምትረዳው ልጅቷ የምታቀው የምትወደው ሰው ሲለያት አደለም እና አባባዚ ውስጥ ናቸው የሚለው ስሜት ውስጡ አለ ከዛ ይሄ ይሄንን በዚህ ያዙልኝና እጣን ይዛ አንዲት ሴትዮ ሬሳ የተቀመጠበት ክፍል የሆነ የሚጨስ ነገር አለ ታውቃላችሁ የሆነ የሚጨስ ነገር ይዛ ገብታ በበር በኩል አስቀምጣ ስትወጣ ከኋሏ የሆነ ነገር ተከትሎ አብሮ ሲወጣየች እች ከሴትዮ ኋላ ተከትሎ የሆነ ነገር ውልቅ ብሎ ሲወጣየች አብሮ ተከትሏት ወደ ውጭ ወጣ ከዛ በስማ ምንድን ነው ብላ ወንድማን ሄዳ ጠርታ እታለም ጨሱን አስቀምጣ ስትወጣ ከኋላዋ የሆነ የሚያስፈራ ነገር ብድግ ብሎ ተነስቶ ሄደ ተከትሏት ወደ ውጭ ወጣ በዛ በኩል ሄጄ ሳይው ምንም ነገር የለም ማለችው ምንድ ነው የምታወሩ የሚጣላት አብሯትታለም ብላ ከምታናግራ ሴትዮ ጋር አብሮ ያለው ሰውዬ የሚጣ ምድር የምታወሪ በእውነት ባይን አይቸዋለሁ ምንድነው እዚህ ቤት ውስጥ ያለው አባባ ናቸዋል የሞቶታ ታዲያ ምንድን ነው እዚህ ቤት ውስጥ ያለዋለች ልጅቷ ከዛ ተያዩና እ ሰው የደብተራ የሆኑ ደግሞ ምን ሆነ የሆኑ እያሉ ሁለቱ ዘነገጡ የሆን አለ መቼም ካህን ቢሆኑ ሰው አንዳንድ ጊዜ የሚያደርጉት ነገር እኮ አይታወቅም እያለ የሆነ የሚያጎረመርመ ነገር አለ በውስጥ በኩል የውስጥ ማልጎንጎም ታቃላችሁ ለሰው ማታወጡት እንዳታወጡት ካህን ይሆኑባቸኋል የነፍስ አባት ይሆኑባቸኋል ወይም የሃይማኖት መምህር ይሆኑባቸዋል። ዝም እንዳትሉ ደግሞ የምታውቁት ነገር ይንሆንባቸዋል እና ሁለቱም እ ሰው እየተነስተው እንደ ክርስቶስ ሊያደርጉ ነው እንደ ምናምን እያሉ እየቀለዱ እንደ ለቅሶ ላይ ሆነው በራን አታስቀኝ ለቅሶ ላይ እየተባባሉ እየቀለዱ ይሄዳሉ ከዛ ይህንን ልጅቱ ሀይላ እንደገና መልሳ ለማን ለዚህ ለሚጸልየው የኔ ታሪኩን ለእኔ ለነገረኝ እኔ እንደ ውሎ ሄዳ ትነግረዋለች ለነ ታለም ስነግራቸው ስቀው ሄዱ እዚህ ቤት ውስጥ ጣና ጭሳ ስትሄድ የሆነ ነገር ከኋላ ተከትሎ ሲሄድ እየውኛል አለችው ከዛ ድንግጦ ገባና ምናች የሚጣላት ቤት ስ እንዴት ከዛ ከውጭ አስቀምጣ ጭሱን ስትሄድ ጭሱ በሚጨስበት ውስጥ ቅርጹ በዛ ውስጥ ነው የሚታይ እና ከኋላ ጅራት አለው በጣም የሚያስፈራ ፍጥረት ብድግ ብሎ ተነስቶ ከሆነ የተኛም ነገር ይመስላል ግን ከሳጥን ውስጥ አደለም ከጎን ነው አለች ብድግ ብሎ ተነስቶ ተከትሏት ሲወጣ አየሁኝ ማለች በጣም ደነገጠ ከዛ በሩን ቆልፈውና ከውስጥ በኩል ቆልፎ ሳጥኑን ከፈተው ሳጥኑን ከፍቶ ሲያዩ ከንፈራቸው ይንቀጠቀጣል በጣም ማለት ማመን አቃተው ልጁ ልጅቷን

ያው ካያችሁ ማንኛውም ነገር ይቻላል ምንም ችግር የለውም በጣም የሚገርማችሁ ነገር የተገነዙበትን ያንን እስከሚፈታ ድረስ ጊዜ ፈጀበት እሳቸው ይቀጠቀጣሉ ከዛ ውሃ የሚጠጣ ስጡት ምናም ተብሎ አስቡት እንግዲህ ስንት ሰዓት ሙሉ እንደነበር ጠዋት ሌሊት ነው እንትን ያሉት ቀብር ስነ ሰዓት ቢፈጸሙ ደግሞ ዘጠኝ ሰዓት ቀብር ነበረ ስምንት ሰዓት ነው ወደ ሰባት ሰዓት አካባቢ ይመስለኛል እዛው ቤተክርስቲያኑ ቅርብ ስለነበረ ብዙ ምንትን ማለት አልፈልጉም እዛው ከቤት ወጣ ብለው ቤተክርስቲያን ነው ከጓሮ ነው ብዙም ርቀት የለው መቃብር አካባቢ ነው ቤታቸው እና ያው እኔ በነገራችን ላይ በጣም የሚያስፈራኝ መቃብር አካባቢ ቤት ያላቸው ሰዎች ነው በጣም የሚያስፈራው የሚያስፈራው ምን ነው ታውቃላችሁ ሬስ አፈልጎ የሚመጣ መንፈስ ይኖራል ችግር ያለባቸው አንዳንድ የሙት መንፈሶች አሉ ዱቢፍቱ ሙት አንሳቢዎች የሚጎትቷቸው መናፍስቶች ምናም ብዙ ነገር አለ ብቻ ዛ አካባቢ ቤታችሁን ከመቃብር አካባቢ ብታርቁ ጥሩ ነበረ ብያስባለሁ እንደ ቢሆን ቢቻል ማለት ነው ካልሆነ ግን ምርጥ ጸሎት ቤት መፋለም ነው እንግዲህ መዋጋት ነው ወደ ቁም ንግባ ከዚህ በኋላ ነው እንግዲህ ዋናው የታሪኩ ሁለተኛ የጀርባ ጥንት ይሄ የመጀመሪያ የጀርባ ጥንት ነው ከሞት መነሳታቸው የልጅቷ ጉዳይ ሆነ ልጅቷች አባቴን ያተረፈችው በእርግጥ መሞት አይቀርም ድጋሚ ያው እንደ ማንኛውም ሰው ግን ያለቀኑ እንዳይሞት ያዳነችው ልጅቷ ነች ብሎ ለጊዜው ዝም ብሎ ው ልጅ የሚወደው ነገር ብስክሌት ገዝቶላታል ግን የሚቀጥለውን ዓመት በሙሉ እኔ ማስተምራት ትምህርት ቤት ብሏል የምስኪን የድሃ ልጅ ነች ትምህርት ቤት ሙሉ ማስተምራት እኔ ኔም ብሎ ለጊዜው እሷ ብቻ ደስ እንዲላት ብስክሌት ክስቶላት ምን ልግዛል ይችላት እንደነ መኪና ነው ያለችው ያው ብስክሌት ማለቷ ነው ከዛ ቀጥሎ ግን አባት ከእንቅልፋቸው ሲነሱ ያው እንቅልፍ ልበለው መችም ከእንቅልፋቸው ሲነሱ ልጅቷን ጠሩና ግንባሯን ሰሟት ከዛ አባዬ አይታሀት ነበር እንዴ ሲባል ስታወራ ይሰማኝ ነበረ እና እሷ ያየችውን መንፈስ እኔ ማይችዋለሁ አሉ እሷ ያየችውን መንፈስ እኔ ማይችዋለሁ እሱ መንፈስ ማለት እኔን ወደ ሲኦል ይዞኝ ሊሄድ ሲል ከሱ እጅ ላይ ነፍሴን ነጥቆ የእግዚአብሔር መልአክ ባለ ስድስት ክንፍ ነው አሉኝ በጣም የሚገርሙ ነው አንዴ አንገት ብቻ ይሆንብኛል አንዴ ሙሉ ሰውነት ያለው ይመስለኛል አሉ እና እንዴት እንደዚህ ሊሆን ቻለ ካህን ስለሆንኩኝ ኪሩብ ነው እያልኩ ግራ ጋባሉ አሉ እና በእግዚአብሔር መንበር ፊት እንደሚያቆመኝ እርግጠኛ አሉ። በቃ ለፍርድ እግዚአብሔር ፊት እንደምቆም እርግጠኛው እንጂ ስድስት ክንፍ ያለ ሆኑ ሳይው በእግዚአብሔር ፊት ሊቀርብ ነው በቃ ወየው የፍርሃት ስሜት ይሰማኛል እና ገና ደግሞ ምድር ላይ ያሉትን ንሳ ያስገቧቸውን እህቶቼን ና ወንድሞቼን ወይም ልጆቼን በሙሉ እንዳለ በቃ ከዘመድ ጀ ከቤተሰብ ከልጆቼ ጀምሮ እስከ ከወጣትነት ጊዜ ጀምሮ እስካሁን ድረስ ንሳ ያስገቧቸው ልጆቼ ሙሉ ተሰልፈው ከኋላ ይከተሉኛል ነው ይከተሉኛል እንዳለን የሚከተሉኛሉ እኔ ሞቼ ወደ እግዚአብሔር ፍርድ ቦታ እየሄድኩኝ እነዚህ ሰዎች ወዴትን የሚሄዱት ብዬ ስለው አንተ ላይ ሊፈርዱብህ አንተ ላይ መፈረድ ስላለበት ነው ከጎን ይዟቸው እየሄደ አሁንም ቀጥታ ወደ ዋናው ገብቻለሁ ወደ መንፈሳዊ አካል ወደ ነፍስ አካል ገብቼ ይዣችሁ እየነጎድኩ ነው ወደ ሰማይ በደንብ አርጋችሁ አዳምጡ እኛ አባት በዛው ሬሳ ሳጥን ውስጥ በተቀመጡበት ቢያንስ 30 ደቂቃ ይሆናል ቁጭ ብሎ ሲያወሩ ሲተርኩ ሲያዳምጡ የነበሩትና እና እስቲ እግራቸውን ፍቷቸው ሰውነታቸውን ፍቷቸው ና ከዛ አልጋ ላይ በስንሳት አስተኛቸው የሚበሉትም ስቸውና ቀጥሎ ያለውን ይነግሩናል ተብሎ አቋረጧቸውና ከዛ በኋላ ነው ግድ የላቸው ልጆች የዚሁ እንዳለውኝ አይምሮ ሳይዘነጋ ያሰብኩትን ያስታወስኩትን ነገር ልንገራቸዋሉ በዛች ቅጽበት ውስጥ ነው እንግዲህ ሪከርድ ሲያደርጉ የነበሩት ሰዎች አቁሙና ሪከርዳችሁን አቁሙና አርፋችሁ ትምህርቱን አዳምጡ ሌላውን ነገር በሙሉ ቀስሎ ይደርሳል እየቀረጣችሁ ሰዎች የቀረጣችሁትን ነገር አቁሙ ተብሎ የተነገራቸው ጎን ለጎን አንድ የምነጋችሁ ነገር አለ ልጆቻቸው በዛ በነፍሳቸው አካል በኩል የታያቸው ለምን እንደሆነ እናንተ ያው ትረዱታላችሁ ታውቃላችሁ ያ መላከሞት ሊፈርድባቸው ሲል ወይም ደግሞ ሊከሳቸው ሲል የእግዚአብሔር መልአክ መጥቶ ነጥቆ የወሰደው ለምንድን ነው የነጠከኝ ያኛውስ ማን ነው አንተስ ማን ነህ ስለው በመልክ እንኳን አትለይም ወይን ያለኛል በመልክ እንኳን እንዴት አትለይም በመልክ መለየት አለብህ ያኛው መላከሞት ሞት ነው እኔ ደግሞ መላከ ህይወት ነኝ መልአከ አንተ መልአከ ሞት ይሄ ነው ብለህ በምትረዳው መልኩ ነው የተገለጸልህ እኔ ደግሞ መላከ ህይወት ነኝ መላከ ህይወት መልኩ እንዲህ ነው ብለህ አንተ ባይምሮህ በተረዳኸው መንገድ ነው የተገለጸልህ ለአንተ እንኳን በምትፈልገው መልኩ ተገልጸንልህ እንዴት አትረዳም ብሎ መላኪ ህይወት ተቆጣኝ ነው የሚሉት ከዛ ሰውነቴ መንቀጥቀጥ ጀመረ ውስጤ ልቤ ውስጥ በጣም ብዙ ሀሳቦች ይመጣሉ አምስት ብር አስር ሽብር ሀያ ሽብር መቶ ነው የኔ ሀያ ነው እኔን የተቀበለኝ እያሉ ልጆቹ እንዳለ የንሳ ልጆች በሙ እንዳለ ከኋላ ከኋላ እየተከተሉ እኔ ስንት እንደተቀበልኳቸው ምን እንዳልኳቸው አንዷማ ጭራሽ ተጠግታ እኔ መስገድ እችላለሁ አባቴ እንድሰግድ ብቻ ቀኑና ስጡኝ እኔ ገንዘብ የለኝም እንዴት ተመድር ንስሐ ልግባ እባኩትን እያልኮት ለምንድን ነው እንደዚህ ያደርጉኝ ለምንድን ነው እንዲህ ያሉኝ እያለች የጮች መታጅ ሆሬ እንድንቁር እና አጋጣሚ የሆነ ደግሞች ሴትየው ሞታለች የሚገርማችሁ እንደዚህ ብላ የምትጮኸ ሴትየ የእውነት ከህዝቡ ተነጠላ መታ የምትጮህባቸው ለካ በነፍስ በትክክል እዛ ቦታ ላይ በነፍስ አካል ነው ሌሎቹ ግን እንደ አይምሯቸው ላይ ሆኖ የሚጮሁባቸው ሲዞሩ ወደኋላ ምንም ነገር የለም ግን ፊታቸውን ወደፊት ለፊት አዙሮ ከመልአኩ ጋር ወደፊት እንደ ቅጽበታዊ መብረር ነገር ነው የሚሰማኛሉ የቅጽበታዊ መብረር ታቃላችሁ ፍጥን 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 እያሉ መንጎድ ማለት ነው ልክ በዛ አይነት መንገድ እየሄድኩኝ ወደፊት ለፊት በሚሄድበት ሰዓት ከኋላ በጣም ብዙ ህዝቦች ይከተሉኛል የንሳ ልጆች የሚከተሉ መስሉ ይሰማኛል በአይምሮ የማስበው በአይነት ሊኔ ይታየኛል ለሚሉት ስዞር ግን ምንም ነገር የለም እና በምድር ላይ የቀሩት ንሳ ልጆቼ ይከሱኛል ይቺ ግ ሴትዮ ግን ሞት አለቻሉ ሞታ ነው የምትከሰኝ እና ነፍሷ ወይ ከሲሆን ወይ ከግነት መታ ነው የምታስጨንቀኝ የት እንዳለች ግን ማውቅ አልቻልኩም አሉ አንዷ ሴትዮ ደግሞ አባባ ሲመለሱ ጸበል ይረጩልኛል ቤቴ ብላኝ አንዲ ሴትዮ የሆነ መንደር አቋርጬ አብታም ቤት ጄ እንትን ብያለዋል በነገራችን ላይ በስብከት መካከል በተለያዩ ትምህርቶች መካከል ካህናት ምን እንደሚያደርጉ ስናገር ኬት ማምጠቸው አይደለም እንዲህ ካሉ ታሪኮች ውስጥ እያመጣሁኝ በተግባርም ከአይኔም ያየውን የሰማሁትን እስከዛሬ በህይወት ቆይታ ውስጥ ያስተዋልኩትንም ጭምር ነው መነግራችሁ እንዲህ አይነት ገጠመኞችን እያመጣሁኝ ስለምጽፍ ያለኝ አማራጭ እውነታውን ለእናንተ እየገለጽኩኝ ወደ እውነተኛው ገጠመኝ መምጣት ነው እና ኛ አባት ያሳለፉት ህይወት ታሪክ ምንም እንኳን ከድብተርነ ጸዳ ማለት ድብተርና ውስጥ ባይገቡም ጥንቆላ አድርገው ባያቁም እንዲሁም ደግሞ ሌላ ብሾ ነገር ናምን እንደዚህ ባይጠጡም ግን ደግሞ ሌላም ችግር አለ የጥቅማ ጥቅም ችግር አሁን ያ ጅራት ያለው መጥቶ እንደዚህ ነፍሳቸውን ብድግ አጉይዟቸው ሊሄድ ሲል የተቀማው ያኛው መላከሞት መንፈስ በዛ መልክ የተገለጸበት ምክንያቱ ምንድን ነው ይህቺ ነፍስ የኔናት ብሎ ያሰበበት መንገድ ነው እሱ ምንድን ነው የንስሐ ልጆቻቸውን በእንክብካቤ ስላልያዙ የንስሐ ልጆቻቸውን በአግባብ መንገድ ስላልያዙ እርግጠኛ ሆኖ ነበር የመጣው ይህቺ ነፍስ የኔናት ልክ እንደ መንገደ ሰማይ እንደ ማርያም ላይ እንዳለው ማለት ነው ለብቻዬ ሲኦል ተዘጋጅቶ ሊን የጠበቀኝ ነው ያሉት በጣም የሚገርም ነገር ፍርድህን ከተቀበልክ በኋላ ተመለሳ መት የምትገባው እዚች ውስጥ ነው ብሎ ቀድሞ ፍርድ ከመቀበሌ በፊት የምቃጠልበትን ቦታ አሳይቶ የወሰደኛሉ እና በጣም ፈራው ተንቀጠቀጥኩ ን ከዛ ካሳየኝ በኋላ ወጥቼ እንኳን በእግዚአብሔር ፊት ለፍርድ ለመቆም በሚሄድበት ሰዓት እሳቱ ወላፈኑና ስሜቱ አለቀቀኝም አሉ እዛ ውስጥ ይዞኝ ገብቶ ይዞኝ ሲወጣ ስሜቱ አብሮኝ ተከትሎ የወጣው አበድ ከሉ በቃ ጮሁ አሉ ከዚህ በፊት ነገሪያቸኋለሁ ሞተው የተነሱ ሴትዮ ምን ብለው እንደተናገሩ ዝም ብላችሁ ዩቱብ ላይ ሞተው የተነሱ ሴትዮ ብላችሁ ብትገቡ እሳቸውም የተናገሩትን ነገር በቪዲዮ ተለቋል በቀጥታ ራሳቸውን የተናገሩት የተቀረጸ ነው የአንድ ሰዓት ከ13 ወይም ከ14 ደቂቃ ቪዲዮ ነው ይህንን ገጠመኝ ካዳመጣችሁ በኋላ ያንን ብትሰሙት ደስ ይለኛል መልክቱ በጣም ጥሩ ስለሆነ ነው ምንም እንኳን በጅልነትና በየዋህነት እንድትሰሙት ባዛችሁም የማይቀርጣ አፈንታ ስለሆነ የትም አናመልጥም እኛህ አባት የንስሐ ልጆቻቸው በሙሉ እንዳለ ሲጮሁባቸውና ይች ሴት ከኋላ እየተፋረደቻቸው እየጮችባቸው ወደዛ ወደ ሰማይ ሲሄዱ ድምፅ ተሰማሉ ያ ድምፅ ለመልአኩ ብቻ ነው ተሰማኝ ይህንን ካህኔን ምህረት አድርጌለታለሁ ምክንያቱም በራሱ ፈቃድ ምንም አይነት አስመታው የሆኑ ነገሮችን ስላልተጠቀመ ባለማወቅ በገርነት ብቻ በመሳሳት ብቻ ያደረጋቸው ነገሮች ስለሚበዙ ወደ ነበረበት ይመለስ የንሳ ልጆቹን በሙሉ ይጥራ ይቅርታ እንዲያደርጉለት ይጠይቅ ጊዜውን ጠብቆም እንዲሞት አድርገው መልአከ ሞት መብት አለኝ ብሎ ወይም ስልጣን አለኝ ብሎ ይች ነፍስ ቢነጥቃትም ግን ቤተ ብዙ አመት ስላገለግለችኝ ይቺ ነፍስ ሴህተቷን ታርማ በክብር እንድትሞት ነው የምፈልገው ኃጢአቷን ግለጥባት አሳያት ብሎ የእግዚአብሔር ድምፅ ተሰማ ነው የሚሉት እውነትም እግዚአብሔርን ባይኔ ሳላየው እንደዚህ ከፈራሁት አሉ ባይኔ ባየው ደግሞ እንዴት በፊቱ ጸናለሁ ብለው በጣም ሲፈሩ ሲደነግጡ ልክ ብልሃል ብሎ መልአኩ ገና ባፊ አልተናገርኩም ባይሙሬን ያሰብኩት ነው ያው መልአክ ስለሆነ ሁሉ ነገር ያቃል የልብን ሀሳብ ያውቃል ልክ ብልሃል ባይንህ ብታየው ትሞት ነበረ ስላገለገልኩ አገልግሎት በንጽህና ባታገለግልም ግን ካህን ስለሆንክ እግዚአብሔር ምሮሃል ካህን ስለሆንክ ብቻ አይደለም ሀጢአት የጥቅም ሀጢአት ብቻ ነው እግዚአብሔርን በነፍስ አልካድከውም እንደ ደብተራ ቀጥታ ነገራቸው እንደ ደብተራ አለ ነፍስህን ለመንፈሱ በመቆራኘት አልሰጠኸውም እና ወደ እኔ ብለው እንደሚቆራኙት እንደማለት ነው እንግዲህ አሁን ሳብራራላችሁ ቀጥታ መልአኩ ከሚነግራቸው ነገር ጋር ሳገናኝላችሁ ደብተራዎች መናፍስትን ሲጠሩ መጀመሪያ ዋናውን አለቃ እነሱ ውስጥ አስገብተውት ነው ከዛ በኋላ ሌላውን መናፍስት የሚጠሩት እንጂ ሳይዋረሱ ምንም ሳይሉ እንዲሁ ዝም ብለው መንፈስን አይጠሩትም የእናትና ያባታቸው ዛር አውደ ነገስቱንም ሆነ ጥንቆላ መጽሐፉን እንዲያነቡት ይገፋፋቸዋል ከዛ ናአሃቤ ብለው መንፈሱን ይጠሩታል ይገባል ከተዋረሱት በኋላ አብረን እንስራ ብለው ድግምቱን ቅጠላቅጠሉንም ምኑንም የተቀበሩ ነገሮችንም ሁሉ የተደበቀውን ነገር ሁሉ የሚያሳያቸው በመንፈሱ መነጽርነት በኩል ነው በተቆራኙት መንፈስ ስለዚህ አብረንን እንስራ ስለ ብልኝ ደግሞ እገብርልሉ ይባባላሉ ይሄ ማለት ነው በእግዚአብሔር ቤተ መቅደስ ወይም በእግዚአብሔር ስልጣን ላይ ተቀምጠው ግን መንፈሱን እንደማገልገል ነው ይሄ ደግሞ እግዚአብሔርን መሳደብ ነው ነቢዩ ህዝቅኤልንም እግዚአብሔር እንዲህ ነው ያለው ግንቡን ነድልና ግባ አለው በራእይ ያሳየኝ ይላል ይህንን ግንብ በጅህ ምታ ወይም ነድለው ግንቡ ተነደለ ግንቡን ፈረሰ ከዛ በዛ በኩል ስገባ ከቤተ መቅደሱ በስተጀርባ በኩል ምን እንደሚሰሩ የምኩራቡ ካህናት ወይም የእግዚአብሔር ካህናት ምን እንደሚሰሩ አሳየኝ ብሎ የተናገረው እነሆ በአል ለሚባለው ጣዎት መስዋዕት ሲያቀርቡ አሳየኝ ነው ከቤተ በስተጀርባ በኩል አስቡት ዋናው ቤተ መቅደስ ውስጥ አይደለም ይሄ ማለት እንግዲህ እርኩሰትም ጎን ለጎን የሚሰሩ ችግር ያለባቸው መንፈሱን የተዋረሱ ደፋሮችም እንዳሉ የሚያሳይ ነገር ነው እኚህ አባት ግን ከዚህ ነገር የጸዱ ናቸው እንዲ ነገር አላደረጉም ችግራቸው ገንዘብና ጥቅማጥቅም እሱም ደግሞ ምናሉ ሲናገሩ ልጆቼን ባይሙሬ እያሳሰበኝ ሁልጊዜ ነገ ከነገ ወዲያ የት ነው የምጠላቸው እነዚህ ልጆች እያልኩኝ ስለ ጥቅም ሳስብ ሁልጊዜ ስለ ልጆቼ ነው ማስበው ያ ነገር ነው ያን እንዳስብ ያደረገኝ ከባድ ስንፍና ነው ይህ በጣም ከባድ ውርደት ነው ብለው ነው እያለቀሱ የተናገሩት በጣም አዘኑ እስቲ ቆቤን አምጡልኝ አሉ ከዛ አውልቀውት ነበር በነጋሽ ላይ ከነቆባቸው ነበር የሚቀበሩት ግን አውልቀውላቸው ነበር ንፋስ እንዲያገኙ ቆቤን አምጡልኝ ብለው ቆባቸውን ካደረጉላቸው በኋላ ይህ ቆብ ከአሁን በኋላ የሚወልቀው የምንኩስና ቆብ ሳድርግ ነው ቀጥታውን ወደ ገዳ ሰዱኝ ያሉት አባዬ ለአንድ ሳምንት ለምናምን ያክል ከኛ ጋራ ትንሽ ተቀመጥና ወደ ገዳም ትሄዳለህ ብለው ነው ያሏቸው እንደዚህ ያሉበትን ምክንያት አላቸው እዛ ሆነው እዛው ሰማይ ላይ ሆነው መልአኩ አጠገብ ሆኖ የእግዚአብሔርን ድምፅ እየሰሙ እኚህ ይመክሯቸው የነበሩ ካህን በድምፅ ነው የሚሰማቸው አንት ሰውዬ ካልመነኮስክ እንዳትመለስ ልት መነኮስክ ካልሆነ መስጠቀር እዛው ሲኦል ብትቀር ይሻልሃል እንደው ከመነኮስክ ነው እንጂ እያሉ ይጨቃጨቋቸዋል ይህን ድምፅ ነው የሚሰሙት ይህንን ድምፅ እየሰሙ ስለሆነ ወደ ነፍሳቸው የተመለሱት የጓደኛቸውም ድምፅ ስለሆነ የጥሩ መካሪ ድምፅ የሰማሁት በዚህ መልክ ነው ብለው ነው የተረጎሙት እና እንዴት ወደ ምድር ደግሞ እንደተመለሱ ነፍሳቸውን ከስጋቸው እንዴት እንደተዋሃደች ልንገራችሁ እኛ አባት ልጃቸው ያስተማራቸው ነገር አለ ልጃቸው ያስተማራቸው ነገር አለ የተለያዩ ትምህርት በተለይ አቢሲኒያ ሬዲዮ ላይ ያሉትን ትምህርቶች በደም አሰምቷቸዋል በደንብን ነው ያዳመጡት እና ይቃጠሉበት የነበረበትን ቦታ ላሳዩት ብሎ መልአኩ ይዟቸው ሲሄድ ያዩት እኛ እዚህ ምድር ላይ ምን ሆነው ስቃይ እና ገጠሜ ላይ የሰሙት ታሪኮች እንዲሁም ደግሞ የተለያዩ አስማተኞች ድግምተኞች የሚሰሯቸው ስራዎች ጥንቆላ በአዳም ልኮ የሚያመልኩ ሰዎች በተለይ በተለይ እየካደሙ መንፈሱን በትክክል እየጠሩ የሚያጓሩ ሰዎች በምድር ላይ ያደርጉት የነበረው ነገር በሙሉ ፕሮሰሱ በሰማይ ላይ አየውታሉ እዛው ሲኦል ውስጥ ሰማይ ስላቸው ያው ሲኦል ማለት ነው እና ያደረጉት ቡናው አሁን ለምሳሌ ቢላ ሊል ሲል አሉ ቢላ ሊቀጠቀጥ ወይም ደግሞ ሊሰራ ሲል ቀጥቃጩ ወይም ብረቱን የሚቀጠቀጡት ሰዎች አግለው ነው የሚቀጠቀጡት ፍም የሚታየው ብረቱ ልክ እንደዛ ፍም ሆኖ ነው የሚታየው አሉ ሙቀጫው ዘነዘነው እጃቸው ሁሉ ነገራቸው ፍም ነው እሳት ነው በቃ እና ያንን ውቃቤ ሲጠሩ ሲያዜሙት የነበረውን ዜማ እያዜሙ እያለቀሱ ዘረታቸውን እየደቁ ጥልቅ ባህል ውስጥ ይገባሉ እንደገና ደግሞ የሆነ ነገር ጉትት ታርጎ ያወጣቸዋል ደግሞ የሆነ የተዝለገለገ ነገር አለ የመጣና የጎትትን ያመጣቸውና ከኛ አባት ፊት ያስቀምጣቸዋል ለህዝቡ ኃጢአት ብትጸልይ ይሻልሃል ወይስ አሁን ምህረት አግኝተህ ወደ ክህነት ተመልሰህ እንደገና አንድ አዲስ ቤተ ክርስቲያን አገለግላለሁ ብትል ይሻልል የቱ ይሻልል ብሎ አስመረጣቸው አይ በቁም እያለሁኝ ካህኖኛ ብዙ አገልግያለሁ ምድር ላይ ግን በቁም የሞትኩኝ ነኝ ብዬ ማመን ነው የምፈልገው ምንኩስና ማለት የዚህ ነገር የዚህ ምድር ሀሳብ ይብቃኝ አያስፈልገኝም ሙሉ ሰአቴንና ሙሉ ጊዜን ሙሉ ማንነቴን አንደ በቴንም ጭምር ሁሉ መላ ሰውነቴን ለእግዚአብሔር ሰጥቻለሁ ስለ ምድራዊ ነገር ምንም የማስበው ሀሳብ የለም ብሎ ራስን ማስረከብ ማለት ነው እና እኛ አባት እኔ የሚሻለኝ የጓደኛን ድምፅ ብሰማ ነው እያሉ የጓደኛቸው ድምጽ እንደሚሰማቸው ነገሯቸው እና የጓደኛቸውን ድምፅ እንዲሰማ የሚያደርገው ይኸው መልአክ ነበረ ለምን የእኔ ምርጫ ይሄ ነው የአንተን ምርጫ ልጠብቅ ብዬ ነው እንጂ የጓደኛህን ድምፅ ያሰማውህ የጓደኛህን አይምሮ ውስጥ ያለውን ሀሳብ አምጥቼ ነው ይሄ ሰው ቢመነኩስ ይሻለዋል እዚህ ከተማ ዝብሎ እየተመጠመጠ ህዝቡን በሙሉ አሰቃየው እያሉ ጓደኛቸው በምድር ላይ ያስቡ ነበረ አይ ይሄ ሰውዬ እንደ ሳይመነኩስ ሞተ ይሄ ሰውዬ በቃ እንደዚህ ሆኖ ሞተ እያሉ በጣም ተቆጭተዋል ያን የሞቱ ጊዜ እና ያንን ሀሳባቸውን አይምሯቸው ውስጥ ያለውን ጫጫታና አይምሯቸው ውስጥ ያለውን ክርክርና ጭቅጭቅ ልክ እንደ ድምፅ አድርጎ አምጥቶ አሰማቸው ማለት ነው ለቅሶ ላይ ይጮህ የነበረውን ድምፅ ነው ቀጥታ በአይምሯቸው የሰሙት ማለት ነው እኛ አባት የአባ እንጦንስ የአባ መቃርስ የአባ ጳውሊ በረከት ይደርብኝ እያሉ እያለቀሱ እንግዲህ ምን ላይ እንደቆም ሁሉ አላቀም ጎንበስ ብዬ ስመለከት በጣም የሚያስፈራ ነገር የሚታየኝ አየር ላይ ያለሁት ነው የሚሉት ግን ይሄ ብፌ ኮሜዲና ምናምን ቴሌቪዥን ምናምን ያለበት ቤት ውስጥ ልክ ሙሉ የሆነ ቤት ውስጥ ስትቀመጡ ሙሉነት እንደሚሰማችሁ ሁሉ ልክ እሳቸውም እዛ ሰማይ ላይ ኦና የሆነ ነገር አይታየኝም አሉ የሞላ ነገር ይታየኛል ሙሉ የሆነ ነገር የሚታየኝ ለሰማያዊ ክብር ሙሉ የሆነ ነገር የሚታየኝ የሚሉት ያው እኔ እሳቸው እንዳሉ ሊግለጸው ብዬ ነው እንጂ በከፊል ነው የገባኝ ኔ ራሱ ምናልባት እንደማስበው እሳቸው እንዳስረዱኝ እንደነገሩ የነግርኳቸው ቴሌቪዥን አልጋ ሶፋ ምናምን የሞላ ቤት ነው ብላቸው አ የምታስቡት አሉኝ አዋልኳቸው ልክ እንደዛ ደግሞ ሰማይ ላይ ለሰማይ ለዛ ቦታ እኔ ለቆምኩበት ስፍራ ሙሉ እንዲሆን የተዘጋጀ ቃ ያለ ይመስለኛል የተዘጋጀ ንብረት የተዘጋጀ አትክልት ምናምን ነገር በጣም ብዙ ነገር ይታየኛላሉ ግን እንትን ኦና ነገር ነው እንደ ምናብ ነገር ነው የሚታየው እንጂ ግልጥ ያለ ነገር አይደለም ከዛ ምን እንደመረጥኩኝ የነሱ የእናባ መቀር በረከት ይደርብኝ ብዬ እያለቀስኩኝ እግዚአብሔር ቅን ፍርድ ፈረደልኝ እያልኩኝ እምዘምርም ይመስለኛል አሉ ይመስለኛል ማለቅስም ይመስለኛል ከኋላ የመጥተው ደግሞ ጠብቆ ያለቀህም አመለጥከኛ አለ እያለ የሚጮህብኝም ያለ ነገር ይመስለኛል በጣም ብዙ ድምጽ ይሰማኛለ ከዛ ሁሉ መካከል ግን አንዲት ሴት መልአኩ ይዞኝ እየነጎደ ወደ ታች ማለት ነው መልሳትችን ነፍስ ተብሎ እንግዲህ ይዟቸው እየመለሰ ነው አንዲት ሴት ነፍስ መታ አባ አባ ላስወረድኳቸው ልጆቼ አምስት ልጅ አስወርዳለች እግ ልጅ አምስት ልጆች አስወርዳ ንሳ ልትገባ ስትመጣ ሁልጊዜ አባ አስወረድኩኝ ስትላቸው በገንዘብ ነው የሚቀይሩባት የሚገርማቸው ልስገድ አባ ስትላቸው ከዛ በኋላ ሁለተኛ ልጅ ስታስወርድ ገንዘብ አሁንም በገንዘብ ሲቀይሩባት በቃ በገንዘብ ኃጢአት የሚሰራ ከሆነማ ሁልጊዜ አስወርዳለሁ ብላ ልጅቷ ሁልጊዜ ስታስወርድ ቆይታል መጨረሻ ላይ ትምህርት ስታዳምጥ ማስወረድ ማስወርድ መሆኑ ስታቅ ለአንዴና ለመጨረሻ ጊዜ ነው አሁን ከዚህ በኋላ ስግደት ነው እንዲሰጡኝ የሚፈልገው ጾም ጸሎት እንዲሰጡኝ ይፈልጋለሁ ብላ አለቻቸው አስቡት ለስንት ጊዜ ያክል እንደሚያደርጓት ይቺ ልጅ ወይ ትታቸው ሌላ አባት ጋር አለሄደች ለምን አሰነፏት በገንዘብ የተነሳ ከዛ አልፎ ደግሞ በመንፈስ መታ ይሄ በአካል እንደማለት ነው የሆነ በቦታው ላይ ነው ማለት ነው እዛው ባሉበት ቦታ ላይ ፊት ለፊት በአካል መጣች ቢነ ምሉት በምድር ላይ ነው ያለችው አልሞተች ምን ይችላል የሚገርማችሁ ለካ የውሉ ሲፈጸም ከጧቱ አራት ሰዓት አካባቢ ነው ልጅቷ አልተነሳችም ማልተነሳችም የውሉ ሲሆን በኋላ ላይ ያወቅ ነው ደውለን በዚህ ሰዓት በዚህ ሰዓት ምን እያደረግሽ ነበረ ስንላት ተኝቼ አርፍጄ ነው የምነሳው የሴተኛ ደርነት ህይወትም ስለምኖር አርፍጄ ነው የምነሳው ምናምን አለች ተኝታ በህልማ የምታየው ነገር ነው ለካ እሳቸው በአካል የሚያዩት ነፍሳቸው መታ ታስጨንቃቸዋለች አሁን ከሁሉ በጣም የደነቀኝ ነገር ቢኖር ይሄ ነው ልጅቷ ፍጹም የሆነ ንስሐ ገብታ ወደ እግዚአብሔር መመለስ የፈለገችበት ወቅት ላይ እኛ አባት ምን ይሰጧታል ከበድ ያለ ቀኑን አይሰጧትና በይ ስገጂ ይሄን ያክል ስገጂ ይሄን ያክል በዚህ እስከዚህ ሰዓት ድረስ ይሰጧትና ላስወረድኳቸው ልጆቼ እንትን ስጦኝ ትላቸዋለች ክርስትና ስማውጡላቸውና ልጸልይላቸው ይህን ሀሳብ ደግሞ ከየታመጣሹ ሲሏት ዝም ብሎ አይምሮ ላይ የሚመላለስ ሀሳብ አለ ክርስትና ዝም ብሎ ቢሰጡኝ ሰው ስለሆኑ በኋላ በሰማይ ቤት እኮ ይፋረዳሉ የሚባል ሰምቻ ትምህርት ላይ አዳምጭ አለው የወረዱት ህፃናት ብቻ ሳይሆን ወንዶች በኮንዶም እንኳን የሚጥሉት ዘር በማስተርቤሽንም የሚያስወግዱት በግለ ወሲብ ማለት ነው የሚያስወግዱት ዘር ውስጥ አንዱ ሴል ወይም አንዱ ዘር ሰው ሆኖ በከንቱ በየቦታው ስለተጣለ በየትኛውም ቦታ ስለተወረወረ ይፋረደናል በሰማይ ቤት ስለዚህ የክርስትና ስም ዝም ብለው የሆነ ስም ይንገሩኝና ከዛ በኋላ እኔ በዛ ክርስትና ስማቸው ጸሎት አደረግላቸዋለሁ በቡድን ስትንፋሰ ክርስቶስ ስምናም ስትል ሰምቸው ማላቀው ነገር ነው በዛ ላይ በጣም የዋህና ሞኝ ነሽ የማይሆን ነገር አጠይቅኝ ሲት አባ ስም ማውጣት ይከብዱታል አለቻቸው ከአጠገባቸው እንድትሄድላቸው ስለፈለጉ ብቻ ዝም ብለው ስም አውጥተውላታል የሚገርማቸው በምድር ላይ ነው ያኔ በፊት በስጋ ህይወት እያሉ ይቺ ልጅ ቀልደኛ ናት ትጫወታለች በጣም ከሚደሰቱበት ነገር አንዱ ሙያዋ ምን እንደሆነ እያወኩኝ እሷን በጣም ብዙ ወንዶች ይፈልጓታል ቆንጆ ናት ግን አንድ ቀን ፈትናኝ አሉ አንድ ቀን በቃ በጣም በጣም ነው የምትወደኝ እንደ ልጅ ነማያት ግን ነው የምስማት ምክንያቱም አድርግ ያልኳት ነገር በሙሉ በተግባር ስለምታደረግ እንደ የዋህና እንደ በግ ናት አሉ በቃ በግ አድርጊ ብላት እንኳን የምታረጋቸው በጣም ብዙ ነገሮች ሊኖሩ ይችሉ ነበር አሉ እና ከዛ አንጻር የተነሳ ነው ይሄንን ነገር ያየሁት የሚሉት ክርስትና ስም ዝም ብለው ስጡኝ ስትላቸው እሺ ሉ ስንት ናቸው ስንት ጊዜ አስወረድች አሏት አምስት ጊዜ ማስወረድ ይናቃለሁ ግን ሁለቱ እንደ ሾተል ነው የመታኝ ገና ደም ሆኖን የወረደው ገና በሁለት ወር በሶስት ወሩ ዝም ብሎ ደም ሆኖ የወረደው ሶስቱ ግን በትክክል ከፍ ካሉ በኋላ ራሴ ሄጅ ነው ሆስፒታል ያስጠረኳቸው እና በዛ መልኩ ነው ስትላቸው በይ እንግዲህ ለሶስቱ ብቻ ልስጥ ኛው አንቺ ሳትፈልግ የራሱን የወረደው ምንም መድኒት አልተጠቀምሽም አሉት አዎ ግን እንዳስወረድኩኝ ቆጥሬ ንሳ ገብቼበት አምስት ጊዜ ነው ብዬ ነገርኩት ለሶስቱ ልጆች ግን ንሳ ክርስትና ስም ስጡኝ ስትላቸው እንደው በጣም ተፈታተንሽኝ ማይሆን እኔንም እኮ ጅል አረግሽኝ እኮ ብለው በቃ ለማንኛውም ክርስትና ስም ሳይሆን ስም ልስጥሽ አሏት ጴጥሮስ ዮሐንስና ያዕቆብ አሏት ዝም ብሎ እኮ አፋቸው ላይ እንደመጣ ጌታችን ወደ ተራራ ሲወጣ ሶስቱን ደቀ መዛሙርት ተራራ ስር ጠብቆኝ ብሎ እነዚህ ሶስቱን ደቀ መዛሙርት አስቀምጧቸው ነው ተራራ ላይ ይወጣው እና ጴጥሮስ ዮሐንስና ያዕቆብ ብሎ ሲላቸው ብሎ ሲለዋት ይህንን ስም ይዛ ሄዳ መጀመሪያ ላስወረድኩት ዮሐንስ እኔ ወንጌላ ዮሐንስ ወደዋለሁ ቀጥሎ ደግሞ ጴጥሮስ ከዛ ደግሞ ያዕቆብ ብላ ስም ሰታቸው እጇ ላይ እየጻፈች መስገድ ጀመረች እቺ ልጅ አጋጣሚ የሚገርማችሁ ነገር አስተምህሯችንን ታዳምጣለች እንደዚህ ስለ አሰራር ወደ እግዚአብሔር መምጣት አቅቷት ከሴተኛ ደረነት ህይወት መላቀቅ አቅቷት በጣም ተጨንቃ ያለች ልጅ ነች። ነፍሷ ተጨንቃለች ምክንያቱም ገጠር የምታሳድጋቸው ወንድሞች አሏት ገንዘብ ትልካለች ሌላ ሙያ ደግሞ አልለመደችም እና እኛ አባት ይህንን ስም ሰተው ከአጠገባሉ እንድትሄድላት ብቻ ስም ሰተው ዞር ብለው ነበረ አሁን በሰማይ ቤት ምን አዩ ጴጥሮስ ያዕቆብና ዮሐንስ ነን ብለው ህፃናቶች መጥተው ከፊት ለፊታቸው ቆሙ ማለት አልገባኝም አ አልገባቸው ምሳቸው ረስተውታል ይችን ሴት ያቋታል እናታችንን ብለው በጣም ገረማቸው እንዲ አሉ እኔ ኮዝም ብዬ ካጠገቢ እንድትሄድልኝ ነበር ስም የሰጠሁት ይሄ ነገር እውነት ሆኖ ተመዘገበ እንዴ አሉ በስማችን ያው ሰው ሆኖ ስለወረዱ ነው የሚገርማችሁ ሰው ሆኖ ስለወረዱ የአምስት ወር የአራት ወር የሶስት ወር ከምናምን አስወርዳለች እንግዲህ ምንም እንኳን አንድ ፅንስ የስድስት ወር ሲሆነው ነው ሙሉ ሰውነት የሚኖረው ቢባልም ልቡ ግን የሰው ነው ያለው ስድስት ወር ቢሞላውም ባይሞላውም አካላቱ አልተሟሉም እንጂ ሙሉ አካል የሚኖረው ስድስት ወር ሲሞላው ነው ታቃላችሁ ይሄ ሳይንስ ላይም ባዮሎጂ ላይም ተምረናል በቤት ከሳልም ይናገራል በዚህ ነው ስድስት ወር ላይ ገብርኤል መቶ ኤልሳቤትን ካበሰረ በኋላ ማርያምን ያበሰራት ዮሐንስ ሙሉ ሰው ልክ ከሆነ በኋላ መቶ ማርያምን አበሰራት ወደዚህ ስንመለስ እኛ አባት ህጻናቶቹን ሲመለከቷቸው እጅግ በጣም ነው የደነገጡት አንደኛ ፍጹም ኢትዮጵያዊነት ያላቸው በጣም ህጻናት ናቸው መልካቸው ኢትዮጵያዊ ነው ከዛ ደግሞ እሷ ያስወረደችን ህፃናቶች ነን ከሲኦል ምንም በማናቀው መንገድ ሲኦል ነበርን ከሲኦል ወተን ገነት እየገባን ነው ያሉት በጣም ይገርማል አንተ እንድታይ ነው እስከዛ የቆየ ነው ልክ ልጅቷ ክርስትና ስማችንን እርሶ ስም ከሰጧት በኋላ በስማችን መጸለይ ስትጀምር የጀመረችበት ቀን ላይ ነው እኛ ከሲኦል የወጣ ነው ግን ሲኦል ውስጥ አልተቃጠልንም በስመ ሲኦል ሲኦል ተቀመጥን እንጂ ህጻናት በጣም ብዙ ህፃናት አሉ ሲኦል የማይቃጠሉ ህፃናት ብለው ትክክለኛ መረጃ ነገባቸው በጣም የደነቀኝ ነገር እኔ እስከዛሬም ሰምቼ የማላቀው ይህን ነገር ነው እኔ እውነት ይሁን ውሸት ይሁን እግዚአብሔር ነው የሚያውቀው ብዬ ነበር ማስበው በፊት ህጻናት ምንም እንኳን ባለዛሮች ውቃቢዎች አውሊያ ያለባቸው የተለያየ አይነት ልኮ ውስጥ የሚያመልኩ ህጻናቶች ልጆቻቸው ሲሞቱ ህጻናቶቹ ሲኦል ነው የሚገቡት ምንም ሳያጠፉ እግዚአብሔር እንዴት ይቀጣቸዋል ብዬ አስብ ነበረ ይህ ሀሳብ የእኔ ብቻ አይመስለኝም የእናንተም ሊሆን ይችላል ግን እግዚአብሔር ደግ ነው እግዚአብሔር ቸር ነው በስመ ሲኦል እንግዲህ ጌታ ከመወለዱ በፊት ሲኦልን ለሁለት ከፍሏት በቃልነቱ ሲኦልን ለሁለት ከፍሏ አጽምቶ ቅዱሳን አባቶቻችንና ደጋግ ነቢያትን ከላይኛው የሲኦል ክፍል አስቀምጧቸው ነበረ ክርስቶስም ጥርጋ ጎመቶ ሲኦል ባዶ አደረጋት የተባለው የላይኛውን የሲኦል ክፍል እንጂ ሙሉን ሲኦል አይደለም ምክንያቱም አስርቱ ትእዛዛት ጥቅም የለውም ነበረ ማለት ነው እንደዛ ከሆነ ለዘላለም የሚሆን ስርዓት እስከሆነ ድረስ አስርቱ ትእዛዛት የማይሰራ ቢሆን ኖሮ ዛሬ እናመነዝር እነዋሽ እንሰርቅ ነበረ አትስረቅ አትግደል አታመንዝር ብሎ ተጽፎ የዋሹ የሰረቁ ያመነዘሩ የገደሉ ሲኦል ገብተው ግን ጌታችን ሲኦልን ሲጠራርጋትና አድርጋትና ሙታ እንትን ከሲኦል ወደ ገነት ነፍሳትን ሲያወጣ ንሳ ሳይገቡ ሰዎችን ሲገሉና ሰዎችን ሲያርዱ ለሞለክ ሲሰው የነበሩ በሙሉ ገነት ከገቡ እግዚአብሔር ፍርዱ ምን አይነት ፍርድ ነው የሚባለው ስለዚህ ሲኦል ተከፍላ ነበረ ያንን ተሆነ ወደዚህ እንምጣ በጣም በሚገርሙ ሁኔታ የመሰከሩት መሰከረለት አሁንም ቢሆን አባቶች ይህ ነገር ጥናት ቢያርጉበት ደስ ይለኛል ሊቃውንትም ቃልቻዎች ባላውሊያዎች በአዳም ልኮ የሚያመልኩ የተጨናገፉ ፅንሶች ክርስና ሳይነሱ የሞቱ ህጻናት በእርግጥ በዚህ በፊት ከዚህ አውርቸዋለሁ ክርስና ሳይነሳ የሞተ ህፃን የእናቱ ሃይማኖት ያድነዋል ብዬ ተናገር ያሉ የእናቱ ሃይማኖት ከተወለደ በኋላ ስለሆነ ከመወለዳቸው በፊት ግን የተጨናገፉ ነገሮች እንዴት ነው የሚሆኑት ኢቨን እሱ ብቻ ተዉት በእስልምና ቤተሰብ ውስጥ በሌላ ሃይማኖት ውስጥ ከኦርቶዶክስ እምነት ውጭ የሆኑ እኛ ኦርቶዶክስ ነው ትክክል ነው ብለን የምናስበው አይደለም ል ከሌላ ሃይማኖት ውጭ የሞቱ ህፃናቶች ቢኖሩ እንኳን እነዚህ ህፃናቶች ምንም በማያውቁት ሲሆን ውስጥ ይገባሉ ይቀጠላሉ የሚለው ሀሳብ የብዙዎቻችን ጥያቄ ነው እግዚአብሔር ግን ቀን ፈራጅ ነው በጣም ከባድ የሆነ ጥያቄ ነው ይሄ ጥያቄ ግን መልስ አለው አንድ ቀን ሁላችንም እናወራበታለን እንወያይበታለን በሰፊው ይዞ መጥቼ ይሄን ጉዳይ እናብራረዋለን ሀሳቡ አለ ትምህርቱ አለ በቤት ከሳናችን ግን እንደ ህሊና ሰብ እንደ ሰብአዊ እንኳን ስታስቡት አይደለም እንደ ፈጣሪ ልብ ወይም እንደ ፈጣሪ የክርስቶስ ልብ አለን ብሎ ቅዱስ ጳውሎስ እንደተናገረው በዛ ልብ ቀርቶ ተውትና እንዲሁን እንደ ሰብአዊ ልብ እንኳን ስታስቡት ህጻናት ሲኦል ገብቶ ይቃጠላሉ የሚለው ነገር ላይምሮ የሚከብድ ሆኖ ነው የምታገኙትና እና እግዚአብሔር ቅን ፈራጅ ነው እነዚህ ህፃናቶች መጥተው አንተ እንድታየን ስለተፈለገ ነው ገነት ያልገባ ነው ጠብቁን የተባል ነው በጣም ገርሟቸዋል ምክንያቱም ልጅቷ ከጠገባቸው እንድትሄድላቸው ፈልገው ነው እኛ አባት ከጠገባቸው እንድትሄድ ስም ሰጥተው የሸኟት ልጅቷ ግን የእውነት ከእኔ የወረዳችሁ ህፃናት እንዳትፈርዱብኝ በሰማይ ስመጣ እንዳትጠይቁኝ ገነት ገብታችሁ ጠብቁኝ እኔም እግዚአብሔር ይፈውሰኛል እግዚአብሔር ያድነኛል እኔም የመለሳለሁ ከዚህ ኃጢአት መላቀቅ ፈልጋለሁ እያለች እያለቀሰች ነው የምትሰግደው የሚገርማችሁ በኤርፎን በኤርፎን ማለት ነው ትምህርት እያዳመጠች መንፈሳዊ ትምህርት እያዳመጠች ይሄ ዋይርለስ ሄርፎን አላርለ ወንዶች እየተገናኟት በጣም እያለቀሰች ማለት ነው ለምን ምታረግ ሲላት አይ ልማዴ ነው ብላ ነው ዝም የምትላቸው ገንዘብ ተቀብላ ሂዱ በቃ ብላ ወንዶቹን ሸኝታቸው ከሄዱ በኋላ ተነስታ ገለዋን ታጥባ ሻወር ወስዳ እዛው ያደረችበት ክፍል ውስጥ እያለቀሰች ነው የምታደረው በጣም ከሚገባው በላይ ሀዘን ውስጥ ያለች ነፍስን የያዘችው የታቀፈችው ልጅ ስጋዋ ግን አጋንንት የተጠናወተው ነው እና ህፃናቶቹ ምንድን ያሉት እናታችን የምትድነው ባንተ ነው ስሟን ይዘሂድ ወደ ቦታ ስሟን ይዘሂድ እናታችን አድንልን እሷ ለኛ ትጸልያለች እኛ ደግሞ ምንም ማድረግ አልቻልንም ስለዚህ እናታችን አድንልን ብለው እያለቀሱ እየጮሁ ነው የሄዱት ልጆቹ ካጠገቡ የሄዱት እንደ ንፋስ ነገር መስለው ተበትነውን የሄዱት በጣም ያዘንጉት አሉኝ አባት በዛ ቦታ ላይ ማዘንና እዚህ ምድር ላይ ማዘን ይለያያል አሉ እዛ ቦታ ላይ ሳዝን ከግር ጥፍሬ እስከ ራስ ጠጉሬ ድረስ አሉ መላው ሰውነቴ እንዳለ ቅጥልን ያልኩት አሉ በቃ በጣም ተናደድኩ ተቃጠልኩ ይሄን ጥፋት ነው አልኩ በጣም ብዙ የጥፋተኝነት ስሜት ተሰማኝ አሉ እና ይህንን የህፃናቶቹን ሁኔታ ካየው በኋላ መልአኩ ድምፅ ሰምቶ ያ ድምፅ እኔም የሰማውት ይመስለኛል አሉ በዚች በቀዳዳ በኩል በዚች በሽንቁሯ ወርውራት ችነስ ወርውራት የሚል ድምፅ ሰምቷል እኔም ይህን ድምፅ ሰምቻሉ አሉ ልትመልሰኝ ነው ወደ ምድር ልትመልሰኝ ነው አሉ አዎ ካልተመለስ ክፍሬ አታፈራም አለብዛ ሲኦል ነው ጣፈንታህ ብሎ የሆነች ሽንቁር ቀዳዳ ነገር አለች በሷ በኩል ውርውር ሲያደረገኝ ነው ብንንስል እዛ ሳጥን ውስጥ ራሴን ያገኘት ሚት ከዛ በኋላ ነው ይሄ መልአከ ሞት ተነስቶ ሲሄድ ሴትዮ አጣን ስታጥን እና እጣኑ የቤተክርስቲያን እጣን ነበር የተጨሰው ካህን ስለሆኑ የሚገርማችሁ እና ፍትሀት ተደርጎ አልቋል ጠዋት ፍትሀት ተደርጓል ፍትሀት አልገው ካህናቶቹ ድንኳን ውስጥ ቁጭ ብለዋል እጣኑን እዛው አርጊው ብለዋት እዛው ሬሳው ያለበት አካባቢ እጣኑ ከተደረገ በኋላ ነው እኛ አባት አይናቸውም የገለጠው መላከ ከሞትም ተነስቶ ያንን ቤት ጥሎ የወጣው ምንም አድርግ አይችልም አሳነጠቀ በቃ ከመላኩ እጅ መነጠቃቸውን እሳቸውም አይተዋል ህፃኗም ደግሞ ያ መላኩ ከዛ ቤት ሲወጣ አይታለች ምስክርነቱ ደግሞ ምንም በማታቋ ህፃ ልጅ በኩል መሆኑ እጅግ በጣም የሚገርም ነው ልዩ ገጠመኝ ሀምሳ አምስት ላይ ያለውና ይሄኛውን አንድ ላይ አድርጌ ላቅር ነበረ በጣም እንዳይበዛባችሁና አይሙራችሁ እንዳይፈንዳ ብዬ ነው ለየብቻ አቀርብላችሁ የመረጋጊያ የማስተዋያ ጊዜ እንድታገኙ ብዬ ነው እኚህ አባት በመድረክ ላይ አንድ ቀን እናገራለሁ ከመነኮስኩኝ በኋላ እመሰክራለሁ ብለው ነበረ አሁን መንኩሰዋል ወደ ምድር ከተመለሱ በኋላ ሁሉ ነገር ከተከናወነ በኋላ ምንኩስናቸውን ተቀብለው ልጆቻቸውን ተሰራብተው ገዳም ገብተዋል እኔ ይህን ገጠመኝ ያቀረብኩት ከሁለት ወር ከ15 ቀን በኋላ ነው ግን እኛ አባት እኔ እንዳቀርበው ፈቃደኛ የሆኑት በዩቲዩብ ላይ ብዙ አድማጭ ስላለኝ ነው እንጂ ያን ያክል ብዙ አልተዋጠላቸውም ነበረ ራሳቸው በመድረክ ላይ ሊመሰክሩ አስበው ነበረ ግድ የሉትም አባቴ እርስ መድረክ ላይ ወጥተው መመስከሩት ምንም ጥቅም የለውም ምክንያቱም ካህን ስለሆኑ በፊትለፊት በህዝብ ፊት እንዲህ ነበረ ብሎ መናገሩ አስፈላጊ አይደለም ስልጣኖት ይገድቡታል ብዬ ነው ያቀረብኩት ከቤተ ክነት ሰዎች መካከልም የሞቱ አባት በዛ ቦታ ላይ አይቻለውን ያሉት መልካቸው በደንብ አልተገለጠልኝም ግን በቤተ ክነት ውስጥ እማቃቸው አንድ አባት ናቸው አይቻቸዋለሁ ነው የሚሉት በመልካም ቦታ ላይ መልካም ስፍራ ላይ አይቻቸዋለሁን ያሉት ደስ ይላል ይህ አንድ ነገር ነው ሌላው ደግሞ እጅግ በጣም አረመን የሆነ አንድ ደብተራ ነበር አሉ እሱ ደብተራ ከሰዎቹ መካከል ሆኖ አብሮ እነዛ ከሚወቅሱ ሰዎች መካከል ሆኖ አብሮ እያሽካካ እኔ ጉዲ ያደረግኳቸው ሰዎች የሚጮሁትን ስማ እያለ አያለ ይጮህ ነበራሉ ያልነገርኳቸው ነገር እነዚህ ከኋላ እየተከተሉ ሲጮሁባቸው የነበሩት ድምጾች ገንዘብ አምጡ ስግደቱን ወደ ገንዘብ እየገለበጡባቸው ሀብታም ሀብታም ቤት እየሄዱ ችግር የለውም አስራት ብቻ አውጣ በገንዘብ ይተካላል ነዳንን አብላ የተቀረሩ ደግሞ ከአባ መግዣ ምጣ እንዲህ ምጣ እያሉ የማይሉት ነገር የለም የሚገርማቸው ከአባውን ወስደው ደግሞ መልሰው ይሸጡታል እና ቢዝነስ ተኮር ንስ አገባብ ነበረ የሚያደረጉት እና ይህ በጣም ከባድ ነበረ የጓደኛቸውን ልንገራችሁ ጓደኛቸው ማለት ያሉት ካህል ማለት ነው እሳቸው ይሄን ነገር ሲናገሩት እያለቀሱ ነው የሚናገሩት አሁን እሳቸውን ፊትለፊት እንዳላቀርብ የማን ጓደኛ እንደነበሩ ስለሚታወቅ ጥሩ አይደለም ግን ድምፃቸውን ብቻ እንኳን ለማውጣት ፈቃደኛ ቢሆኑ ደስ ይላይ ነበረ እሳቸው ተው ልጄ እኔን ባትጠይቀኝ ነው የሚሻለው እኔን ሰውዬ ብዙ ጊዜ ነግረዋለሁ ክፋት የለብህ ምቀይነት የለብህ ድብትርና ወይም ይሄ ጥንቆላ ሀሳብ የለብህም አንተ ያስቸገረህ ገንዘብ ብቻ ነው ስስት ብቻ ነው ያስቸገረህ እባክህን ይህን ነገር አቁ ብዬ ሁልጊዜ ነገራቸው ነበራሉ ሁልጊዜ ነው ምነገራቸዋሉ እንጣላለን በጣም ነው ምንጥ ሳ ልጆችህን በዚህ መልኩ አታታልል ይሄ ጥሩ አይደለም ብዬ ነግረው ነበራሉ ከዛ ከመነኮሱ በኋላ ምን አሉ በፊት ቤተሰቦች ቅባአት ነበሩ እኔ ልጠመቅ ማቀው የማስታውሰው ነገር የለም እና ድጋሚ ብጠመቅ ደስ ይለኛል ብለው እንደገና እንደ አዲስ እንዲጠመቁ ነው የሆኑት ቤተሰቦቻቸው ቅባአት እንደነበሩ ግን መናገራቸው ትልቅ ጥቅም አለው ለምን ብትሉ ብዙ ጊዜ ይሄ የቅባአት አሳሰ ወይም መንፈስ ያለባቸው ሰዎች ራሱ ቅባአትና ጸጋ የሚለው አስተምህሮ ራሱ በጣም የተበላሽ አስተምህሮ ነው ቀጥሎ ደግሞ እንደገና ራሱ ቅባአትና ጸጋ እንዲሆኑ ያደረጋቸው መንፈስ ደግሞ በራሱ አይነት ባህሪ አለው በኦርቶዶክስ ተዋሪ ቤተክርስቲያን ላይ ጥቅመኛ እንዲሆኑ ያደረጋቸዋል ወደዋታል ቤተክርስቲያኑ አፍቀርክዋ ዋለ ቤተክርስቲያን የሚለውን መዝሙር ራሱ እኛ አባት ከመነኮሱ ከተጠመቀ በኋላ አፍቀርክዋ ዋለ ቤተክርስቲያን ሚለውን መዝሙር ሲዘምሩ መነኮሳት አባቶች አብሯቸው ነው ያለቀሱት እኔ በቦታው ላይ ባልገኝም ቪዲዮውን አይቸዋለሁ ልጃቸው ሁሉ ነገር ፕሮሰሱን አሳይቶኛል ገዳም ሲገቡ ከመመንኮሳቸው በፊት የተፈጠረው ነገር በሙሉ ተናግረው ነው የገቡት እና ከመነኮሳት አለቀሱ ይቺ ነፍስ በእግዚአብሔር ተጠርታ ነው ከአስር ዓመት ወይም ደግሞ ከአምስት ዓመት በኋላ ምን አይነት ተአምር እንደምትሰራ ይታየናል እንዲህ አይነት አጠራር ተጠርታ የመጣች ነፍስ የሆነ ተአምር ከሰማይ ቤት እንድትመለስ የተፈቀደላት ነፍስ ምን ትሆን በዚህ ገዳም ውስጥ በዚህ ይቺ ኢትዮጵያ ምን ትሰራ የሆን ይቺ ነፍስ አቤት አባቴ እድለኛ ነት ከኛ ይልቅ እርሶ በጣም የታደሉ ነት እንዲያውም እርስ እድለኛ ስለሆኑ ነው የመነኮሱት እኛ እንዲያውም ሳይገባን የመነኮስ ነው ይቅር ይበሉን እያሉ መነኮሳት መቶ ጨራሽ አሳፈሯቸው እና ተለቃቀሱ ነው የሚባለው መዝሙሯን ሁላችሁን ታቆታላችሁ አለ ርእክ ለቤተ ክርስቲያን ክዋ ለቤተ ክርስቲያን አፍቀርክ ዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ቤተ ክርስቲያን አየዋት ቤተ ክርስቲያንን ወደድኳት ቤተ ክርስቲያንን አየኋት ቤተ ክርስቲያንን ወደድኳት ቤተ ክርስቲያንን የኢትዮጵያ የኢትዮጵያ ቤተ ክርስቲያን ይህ መዝሙር በዛ በቪሲዲ ውስጥ የሰማሁት የካህናት አባቶቻችን መዝሙር ነው በጣም ደስ የሚል መዝሙር ነው በደንብ ስለማይሰማ ነው እዛ ቪሲዲ ላይ የተቆራረጠ ስለነበረ ሙሉ መዝሙር ልበልላችሁ ብዬ ነው ምንም እንኳን እንደ አባቶች ባልዘምረውም ስሜቱን እናንተ ውስጥ እንዲፈጠር ስለምፈልግ ነው እኚህ አባት መንቁስናቸውን ከተቀበሉ በኋላ በአት እንዲሰጣቸው በፍጥነት ነው የተደረገው ምክንያቱም ሌላ ምንም አያስፈልግም ቤተክርስቲያንን በደንብ ያውቋታል ገዳማዊ ህይወትንም ከዚ በፊት በልጅነታቸው ኖሮውት ነበረ ነው የሚባለው ገዳማዊ ህይወት ማለት በምንኩስና ሳይሆን ይሄ ድንጋይ ላይ መተኛት በብርዱ በንፋሱ በተለያዩ አይነት ነገሮች ስጋን መጎሰም ወይም ደግሞ ለዚህ ለድቆና ትምህርታቸው ለመሬጌታነት ትምህርታቸው ሲሉ ብዙ ቦታ ስለዞሩ ብርቅ አደሉም አዲስ አይደሉም ተብሎ ስለሚገመት እዛ ቦታ ላይ እሳቸውም ሀሳባቸውን አንጸባርቀው ልክ ነው ተብሎ ለብቻቸው ክፍል እንዲሰጣቸውና በጸሎት እንዲተጉ ታስቦ እኛ አባት እዛ ቦታ ላይ ገብተዋል ከሁሉ ግን የደነቃቸው እስካሁን ድረስ ደጋግሞ የሚናገሩት ከዚህም ውጭ ሌላ ነገር ልነግር አልችልም ብዙ ነገር አለ አንዲትም እህቴ እንደዚሁ ሌላ ነገር አላስፈላጊ ነገር ተናገርያት ያስቀየምኳትም እህቴ መታ ፊት ለፊት አፍጥጣቤ ነበረ ብለዋል በዛው በሞቱበት አጋጣሚ ብዙ ነገር ነው ያዩት ግን ከገንዘብ ጋር በተገናኘ ብቻ ነው እንትን ያለው የተከሰሱበት ከሁሉ የደነቃቸው የዚች ስም ያወጡላት ለህፃናቶቹ ስም ያወጡላት ሴትዮነች ስም አውጡልኝ ብላ ስትላቸው ስም ካወጡላት ለዚያው በግድ የለሽነት ማስቡት ከአጠገባቸው ልትሄ ስለተፈለገ ብቻ ነው ይህን ደጋግም የምናገሩ ለምንድነው ነው በፍጹም አስበውት አይደለም ያደረጉት የዋህነት ግን ያድናል እኔ አሁን ይሄን ነገር ከሳቸው አንድ በት ሰምቼ ምን ይላሉ ስላቸው እንግዲህ ምን ትለዋለ ይሄ ከአይምሮ በላይ ስለሆነ ትክክል ነው አይደለም ብለህ የምትዳኘው ነገር አለም አንደኛ እኔ ራሴ ነኝ ሞቼ የመጣውት የንስሐ ልጅ የራሷ ሞታ መታ ልጆቼን ኳየኋቸው ብትልኖረ ልጠራጠር ይችላሉ ራሴ ግን ያየሁት ምን ልበል እንደገና በዛ ደግሞ እንደ ጭስ ተበት ካጠገቢ ሲሄዱ በመንፈስ ያሉ ልጆች መሆናቸው ስጋቸው ረዲ ያው ሰው ሳይሆኑ ሳይወለዱ ከማጠን ሳይወጡ ነው የሞቱት እና መልካቸው እንኳን ምን ሊመስል እንደሚችል ሳስበው ራሷን ነው የሚመስሉት መልካቸው የልጅነት አባቱን እናቱን ይመስላል እንደሚባለው ትክክል ቀ ያበሻ መልክ ሆኖ ራሷን ነው የሚመስሉት እንዲያውም ልጆቹን ሳያቸው እናታችን እንደዚህ እንደዚህ ምናም ብሎ ሲናገሩ መልካቸው መጣለኝ ነው የሚሉት በትክክል ማንን ሊመስሉ እንደሚችሉ አለማወቄ አበሻን እንደሚመስሉ ማወቄ ብቻ ነበረ ነው አንድ ደግሞ በዚህ ምድር ላይ እሳቸው ከገጠማቸው ነገር ድንገራችሁ ታመው ነበርና ሲናገሩ ታምሜ በነበርኩበት ሰዓት መርፌ ለመወጋት ወደ ሆስፒታል ሲሄድ አምስተኛ ቀን ላይ ነበርና ሰባት ቀን ነበር መርፌ ተፈቀደ ለሰባት ቀን ያክል ነበር መርፌት ወጉ የተባልኩት ነው የሚሉት እና አምስተኛው ቀላይ ልወጋ ሲሄድ በህልሜ ተወግተሃል እንዳትመለስ ይበቃል ተመለስ እያለኝ እየነገረኝ አንድ የሆነ በጣም የሚያመርመል መልከ መልካም የሆነ ልጅ ከነሳ ልጆች መካከል አንዱ ነው አሉ ተመለስ ተወግተሃል ተመለስ ይለኛል አሉ እና ይሄ ልጅ በህልሜ መታየቱ ገርሞኝ ምን ነው ተመለስ መርፌን ሳልጨርስም አልቀመጥም ብለው ተነስተው ሆስፒታል ሄደው ተወግተው ሲመጡ ታመሙ በጣም ከባድ ህመም አጋጠማቸው ከዚህኛው ህመም የባሰ ሌላ ህመም ምክንያቱም ዶክተሩ የተሳሳተ መድኃኒት ሊሰጣቸው እንደሚችል ታውቆ ነበረ መንፈሱ ሊገላቸው ፈልጎ ላያቸው ላይ ያለው መንፈስ ሊገላቸው ፈልጎ ዶክተሩ ላይ ተቀምጦ የተሳሳተ መድኃኒት ሊወጋቸው ነበረ የፈለገው ሊያስወጋቸው እና በትክክል ይህን ነገር ደግሞ እሳቸው ሞተው አዩት እኔን ያስወገውህ አላቸው እዛው ደግሞ በሞቱበት እኔን ያስወገውህ ይህንን ታሪክ ታስታውሷል ብሎ በምናባቸው በአይነ ህሊ አመጣባቸው ይህን ያዩት መቼ ነው ገና ወደ ላይ ሰማይ እየሄዱ መልአኩ ይዟቸው እየሄደ እያለ በፊት እኔን ያስወጋው ይላቸዋል እኔን በዚህ በዚህ ቀን እያለ ውስጥ የሚታያቸውን ነገር ያሳያቸዋል እና ተመለስ አትወጋም ዛሬ ተመለስ ድናል ወግቻለው ነበር የንሳ ልጃቸው ቆራቢ ነው የሚገርማቸው ያ ልጅ ንሳ ልጃቸው መካሪያቸውም ነው አባቴ ደናኑት እንዴኑት አይ አባቴ ይሄ ነገር ጥሩ ነው ግን እንደዚህ ማድረጎት ጥሩ ነው እያለ አንዳንድ ሐሳብ ይነግራቸዋል ይሄ ከአስራት በኩራት ጋር በተገናኘ እሱ የጀመረው ልማት ነበረ የሚገርማቸው የቤተክርስቲያን ልማት ነበረ ሌላ ቦታ ላይ የጀመርኩት ቤተክርስቲያን አለ እሱ ልጨርስ ሲላቸው እሱን ቀስ ብለ ለእኔ ስጠኝ ገንዘቡን እኔ ሌላ በጣም እጠቀምበት አለ ብሎ ገንዘብ ተቀብሏቸው አምላኮ ይቅር እኔ ቤትህን ለማሰራት ገንዘቡን ወደ ሳመጣ እሳቸው ተቀብለውኛል እንግዲህ የራስህ ካህን ናቸው እኔ የለሁበትም ምናልባት ከእኔ እጅ ነጥቀው ለአንተ ቤት ያሰብኩትን ነገር እሳቸው ለሌላ ነገር ፈልገዋለሁ ብለው ለምድራዊ ነገር ተጠቅመውበት ከሆነ ይቀርባላቸው ብሎ በዛችሁ ቅጽበት ጸሎት አድርጎላቸው ነበር ያቺ ጸሎት ረድቷቸው የሚገርማቸው የነሳ ልጃቸው ጸሎት ነው አግዟቸው ረድቷቸው በአይነህ ሊናቸው ታያቸው መልአከ ሞት ነው ግን ይሄን ያሳያቸው እኔ እንዲህ ያረኩህ እግርህን እግራቸውን ታሞ ለስድስት ወር ለሰባት ወር ያክል ጋንግሪን በ ዝሆን የሚያክል ሆኖ በጣም አብጦ ትልልቅ በቃ ቁስሉ ራሱ እየተበሳሳ እየነፈረቀ እየነፈረቀ ከባታቸው ከኋላቸው ራሱ መግል ይወጣ ነበር ነው ያሉኝ ሲነግሩኝ እና ይሄ ሁሉ በሽታ የመጣው በህልሜ ተወግታ ላትሄድ ይቅርብህ እየተባልኩኝ በመሄድ ነበረ አሁን ደግሞ በአይነ ህሊና በመላከሞቱ ይዞኝ እየሄደ መርዝ ነበር ያስወጋው አላቸው መርዝ ፎርማሊን ለሬሳ ማድረቂያ ተብሎ የተዘጋጀ ፎርማሊን ነበር የተወጉት እና በጣም ከሃይሞሮ በላይ የሆኑ ነገሮችን በጣም ብዙ ነገሮችን አይተዋል እና ብዙ ነገርን ያየሁት ያሉት በቃ ሲሄዱ በግዛች ቅጽበት ውስጥ ሚሁን ስነገራቸው ነው እንጂ የሚረዝመው ብልጭ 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 እያደረገ ያሳየኝ ብዙ ነገር ነው ያሉ ብዙ ነገር እናቴ ራሱ ቅቤ እየቀባችን እያለ ከጎረቤታችን አንድ ሴትዮ መታ ቅቤውን ከጭንቅላቴ ላይ ጥርቅ ጋጋ ወስዳ ስትሄድ ሳለቅስ እሱ ሁሉ አይቻሉ አሉ ህፃን ሆኝ ነው እንግዲህ የሚታየኛ ይሁን አይሁን ይደረጋ ይደረግ አላስታውስም አሉ አሁን ግን ህፃን ሆኜ እናቴ ቅቤ ቁጭ አድርጋብኝ አናቴ ላይ ከዛ መልሰው ደግሞ እንደገና ጎረቤት መታ ጠርግ ስትወስደው አየሁኝ ብሎ ሲናገሩ ቅቤ ምንድን ነው ብሎ ሲጠይቁ እንግዲህ ቅቤ ህመም ነው ቅቤ መቀባት መታመም ነው በህል ጥሩ አይደለም እና የእሳቸውን ህመም ጎረቤት ወሰደች የሴትያ ረ ሞታለች ህመማቸውን እንደወሰደችላቸው እኚህ ሰውዬ እንዲተርፉና ለዛሬ ለዚህ ቁም ነገር እንዲበቁ የተፈለገበት የሆነ አላማ አለ እና የስለት ልጅ ነት ወይ ብዬ ስጠቃቸው የስለት ልጅ ሳሎን አልቀርም ምክንያቱም ብዙ ጊዜ አንተ የመልአኩ የቅዱስ ገብርኤል ልጅ ነህ ይሉኛል እና ምናልባት የመልክ ቅዱስ ገብርኤል ሳይሆን አይቀርም ግን አንድ ቀን ገብርኤል የሚባል ቃል ካፌ ወጥቶ አያቅም ሁልጊዜ እናቴ የምትነግረኝን ነገር ተቃራኒ ነው የምኖረው የነበርኩት በልጅነቴ አንተ የገብርኤል ልጅ ነህ እኔ የገብርኤልን እንኳን ቅድር ሳሉን ወይም መልካ መልኩ እንኳን ጽል እያለ መወቅ ራሱ ይገርመኛላሉ እና በታቦት ደረጃ እንኳ ራሱ ይህንን ታቦት ነው ወይም እንትን የምለው የምወደው ብዬ የምጠራው ታቦት የለም ከመድሃን ያለም በስተቀር መድሃን ያለም ስለሚያገለግሉበት ነው እንግዲህ አገልጋይ ስለነበሩ ነው እና ብዙ ቦታ አገልግለዋል በጣም ብዙ ቦታ አገልግለዋል በብዛት ግን የሚያጋጥማቸው መድ ያለም ቤተክርስቲያን ነው ከዚህ አንጻር እኛ አባት ቅጠላ የሚበጥስ ጓደኛ ነበራቸው በፊት ዲያቆን ሆነው መርጌታ በነበሩበት ሰት ነው ዲያቆን በነበሩበት ሰት ነው እና ሰውየው መርጌታ ነበረ አብረው ይውላሉ በእድሜ ተመሳሳይ ስለሆነን እሱ በስልጣን ነው የሚበልጠኝ እንጂ በማዕረግ ነው የሚበልጠኝ እንጂ በእድሜ ተመሳሳይ ነበር እና አብረን ስንሄድ ስንጓዝ መጣሁ ብሎ ወደ ውስጥ ሄዶ ይመለሳል ይመጣል የሆን ነገር አርጎ ይመጣል ምን አርጎ ይመጣል አሉ እና አንተ ሰውዬ ሁኔታ ደስ አላለኝም ብርቅህ ነው የሚሻለኝ ብዬ ስለው አዎ ከኔ ብትርቅ ነው የሚሻልህ በእኔና ባንተ መካከል ትልቅ ድል እያለ ትልቅ የሀሳብም የአመለካከትም የሁኔታም ልዩነት አለ ብንራራቅ ነው የሚሻለው ተባብለን በስነስርአቱ ቻው ቻው ተባብለን የተራራቅ ነው ምን አድርጎ እንደሚመጣ ክብድ ይለኛል አሉ ሲመጣ በጣም ነው ሲሆን ይከብደኛል እና እግዚአብሔር ከብዙ ነገር አትርፋቸው ከዛ አንፃር ይሄንንም ደብተራ ባይነ ህሊና አስበዋለሁ አሁን ትምርቱን ሲያዳምጡት ነው ያኔ ሞተው በነበሩ በሳት ደብተራ አላዩትም ግን አሁን ከተነሱ በኋላ ግን ሁልጊዜ በዙሪያ ሰዎች መካከል በጸሎት የማስባቸው ሰዎችም አሉ ከነዚህ ሰዎች የመጣህ መንፈስ ታሰር በስላሴ ስም ብዬ የምገርፈውም በስግደት የመቀጣው መንፈስ አለ ብለው እሳቸው እንግዲህ አሁን በደንብ ገብቷቸዋል ሞባይላቸው ወደ 120 ምናምን ጂቢ ነው በዛ ጂቢ ውስጥ በጣም ብዙ ትምህርት ሰተናቸዋል ባትሪውም ፓወር ባንኩ ሁሉ ነገር ሞልተን የሰጠናቸው እዛው ገዳም እንዲያስተምሩበት እንዲማሩበት ሌሎችም እንዲናገሩበት አዌርነስ ወይም ደግሞ የግንዛቤ ማስጨበጥ ስራውን ገዳም ይዘውልን እንዲሄዱን ያደረግ ነው ልጃቸው በጣም ትልቅ ስራ ነው የሰራው በነገራችን ላይ በጣም አድናቂ ሆነኝ አባቱን ለቁም ነገር ማብቃት ማለት ትልቅ ነገር ነው ሲያስተምር ሲመክር ካህንን መምከር ካህንን ማስተማር በጣም ከባድ ነው ግን ከሰማኝ ሰማኝ እያለ ለአባቱ ኢንፎርሜሽኖችን ይነግራቸው ነበርና አባዬ ግድ የለህም ከመቶ 50% ካህን ወይም አይደለም 60 እና 70% ካህን ዜማና ለቅዳሴ ብቻ ለጸሎትና ለተለያዩ ስርዓቶች ብቻ የሚጠቅሙ ትምህርቶችን ነው የምትሸመዱት እንጂ ትምህርቱ ላይ ወንጌሉ ላይ ትንሽ ችግር አለ ከስንት አንዶቹ ናቸው መጋቢ አዲስ መጋቢ ብሉይ ይሄ ትምህርቱ ላይ ትኩረት ያደረጋችሁት ወይም ደግሞ የተለያዩ አስተምህሮ ላይ ትኩረት ያደረጋችሁት ጥቂቶች ናቸው በተረፈ ግን በጣም ችግር አለ የግንዛቤ ለውጥ ያስፈልጋል ቤተክርስቲያን በዚህ ጉዳይ ላይ ብታስተምር ጥሩ ነው እያለ ከአባቱ ጋር ይጭቀጭቃሉ ጊዜ እና በጣም ጎበዝ ነው የገባውን ያክል እንኳን ይከራከራቸዋል አባቱን የሚከራከራቸው ግን እንደ አባት እንደ ስጋ አባት እንጂ እንደ ካህን አይደለም መስቀላቸውን ከእጃቸው ላይ እንዳለ ሳይስም አይወጣም ከቤት ሲወጣ መስቀላቸውን ስምሆነ የሚወጣው የመጀመሪያ ልጃቸው ነው ስሙ ራሱ ልክ እንዳደረገው ነው አይኔ ነው የሚሉት እና እውነትም አይናቸው ሆኗል ሁሉ ነገር እንዲመለከቱት ነው ያደረጋቸው አይናማው ነው የሚባለው ሰፈር ውስጥ ግን አይኔ ነው የሚሉት እሳቸው እንደ ስሙ የኖረ ሰው ብዬ ለዋለ ምናልባት የወጣትነትን የሚሆን ባላቅም አሁን ግን ትልቅ ስራ ሰርቷል ብዬ ነው የማስበው ወደ ቁም ነገሩ እንምጣና ቁም ነገር ስላችሁ ዋናው ታሪክ እንዳለ ሆኖ እንስ አባቶቻችሁ ለቁም ነገር እንዲበቁ ምን ያህል አድርጋችኋል እንዴት አግዛችኋችኋል ሁልጊዜ ጥቅም ገንዘብ በመስጠት ነው ወይስ በጸሎት ታስቧችኋላችሁ ወይ ንስ አባቴን በጣም አስቸጋሪ ከሆኑ ልቦን ስጣቸው ብሎ መጸለይም አንድ ነገር ነው ምክንያቱም የስልጣነ ክህነት እጃቸው ላይ አለ አዎ በስልጣነ ክህነታቸው ይባርካሉ ያስራሉ ይፈታሉ አዎ ግን በግንዛቤ እጥረትና ባለማወቅ የተነሳ ስልጣናቸውን በደንብ ያልተጠቀሙበትና በአግባቡ ያልተጠቀሙበት አባቶች ስላሉ ለንስ አባቶቻችሁ ራሱ ሱባኤ መግባት አለባችሁ ሶስት ቀን ቢያንስ ቢያንስ በአመት ሁለት ጊዜ ወይ ሶስት ጊዜ ለንስ አባቶቻችሁ ሱባኤ መግባት ግድ ነው ምክንያቱም የነፍሳችን አባት ናቸው በምድር ላይ አምስት አባት አለን ይባላል አንደኛ እግዚአብሔር ሁለተኛ ወላጅ አባት ሶስተኛ የነፍስ አባት አራተኛ የሰፈር ሽማግሌ አምስተኛ የክርስትና አባት ወይም የክርስትና እናት ነው እናትም በእናትም ደረጃ ልክ እንደዛው ነው በእናት ደረጃ አራት ናቸው ከንስሐ አባት ጋር ቀንስ አለ ምክንያቱም ንስሐ እናት ስለ የለ አባት ብቻ ነው ያለው እሱን ስንቀንስ አራት እናት ነው ያለን በምድር ላይ አንደኛ ቤታችን ቅድስ ድንግል ማርያም ከዛ ወላጅ እናት ከዛ የክርስትና እናት ከዛ የሰፈር ሽማግሌ እናት እያለ አራት ይሆናሉ ስድስተኛ አርጋችሁ መውሰድ የሚገባችሁ መካሪዎቻችሁ የሰፈር ሽማግሌዎች ሆነው ግን መካሪዎቻችሁ ወይም ደግሞ ከመጥፎ ነገር የሚመልሷችሁ የአስኳላ መምህራን በየትምህርት ቤቱ ያሉት የአስኳላ መምህራኖቻችሁ እንደ ስድስተኛ አርጋችሁ መውሰድ ትችላላችሁ እነዚህ አባቶች በእኛ ህይወት ውስጥ ስራ ይሰራሉ ትልቅ ስራ ነው የሚሰሩት ለአስተዳደግ ለክርስትናችን ትልቅ አስተዋጽኦ አድርገዋል ለኢትዮጵያዊነት ትልቅ አስተዋጽኦ አድርገዋል እነዚህ አባቶች ክብር ባይገባቸው ሹመት ባይሰጣቸው ኖሮ አባትነታቸው ጉዳት ይኖረ ነበረ በደል ይኖረ ነበረ በእርግጥ አሁንም ከሁሉም አባቶች በደል ደርሶበት ሊሆን ይችላል ወይም ደግሞ ከነዚህ አባቶች ውስጥ ወየሁለቱ ወየሶስቱ አባቶች በደል በእኛ ላይ ደርሶ ሊሆን ይችላል ግን ከዛ ይልቅ አባትነት የሚባለው ነገር ብቻ ክብረን በተለይ በተለይ የክርስና አባት የሚባለው ወይም የክርስና እናት የሚባለው የአበ ልጅ ምና የሚባል ነገር አለ እሱ በጣም ጥንቃቄ የሚገባው ነገር ነው ልብስ መግዛት ብቻ አይደለም ለክርስና ልጅህ ለክርስና ልብስ መግዛት ብቻ ወይም ደግሞ ትምህርት ቤት ማስተማር ብቻ ሳይሆን ሃይማኖቱን ማስተማር አለብሽ እናትና አባቱ ቢሞቱ የሚያስቆርበው አይኖርም ይሄ ልጅ ማስቆረብ ሁሉ አለብሽ ከልጆች ሽኩል ነው ማየት ያለብሽ አንተም ልክ እንደዚሁ ክርስትና ልጅህን በእንክብካቤ ነው የሚያዝ ያለብህ ግን ካልተመለሰስ ስትመክሮ ካልተመለሰስ ምን ማድረግ ያለብህ ይሄ ሰው እንዲመለስ ትምህርት ታስተምረዋል መስመር ታስይዘዋል አንዳንዶቻችን ህፃናት ለህጻናት ልጅ እናስይዛለን ልጁ ህፃን ሆኖ ራሱ ክርስትና አባት የሚያስፈልገው ልጅ ክርስና አባት ሁን ይሉታል ህፃን ሆኖ ማለት ነው ልጅህን ለልጅ ብሎ እንደሚባለው ህፃን ሆኖ ክርስትና አባትነቱ ለጎረቤት ልጅ ይሆናል ሲያድጉ ሁለቱም እኩያማቾች ናቸው አንተ ኮ ክርስትና አባቴ ነው ይባባላሉ እኔ ክርስትና ልጅህ ነኝ ይባባላሉ ግን ሁለቱም ምናልባት ወይ ለሞት የሚፈላለጉ ይሆናሉ ወይ ደግሞ ተጣልተው ተደባድቦም ሊሆን ይችላል በሴትም ደግሞ በመተት የሚማተቱበት ብዙ አሉ ክርስትናና ተባብሎ በጉርብትና ተቀራርበው በኋላ ላይ ችግር ውስጥ የሚገቡ ደግሞ አሉ ይሄ ሁሉ በጣም ከባድ ነው በጸብ በነገረኝነት የሚፈላለጉም አሉ ይሄ የሚመጣው ከምን አንጻር ነው ወንጌል ካለመማር መጽሐፍ ቅዱስ ካለመማር ቤተክርስቲያን መጥቶ ዋናውን ግንዛቤ ካለመያዝ አስተምህሮውን ካለማወቅ ቤተክርስቲያንን በደንብ ካለማወቅ የመጣ ችግር ነው እና እንደ ስርአታችንና እንደ ቤተክርስቲያን ስርአትና እንደ አስተምህሮ ቢሆን እኮ ገነት መግባታችን እዚህ ምድር ላይ ይረጋገጥልን ነበረ እኛ አስቸጋሪዎች ሆንን እንጂ ገነት ለመግባታችን ትልቅ ማረጋገጫ ነበረ ስርዓቱ ራሱ ተዉት ሌላውን ስርአቱ ብቻ ባንቆርብም እንኳን ለመቁረብ የሚያስችል ስብና ቢኖረን እንኳን እግዚአብሔር ሳንቆርብ እንዳንሞት ያደረገን ነበረ ቆርበን እንድንሞት ማለት ነው በተዘዋሪ መንገድ ቆርበን እንድንሞት ያደረገናል መቼም ቢሆን ማንም ሰው ሳይቆርቡ አይሞትም ጥሩ ስብና እንኳ ቢኖረን ግን ከእግዚአብሔርም ርቀን ስጋው ደግሞንም ንቀን ከዛ ስብናችን ተበላሽቶ ግራ ገብቶን ውጥንቅጣችን ጠፍቶ ነው ግራ ገብቶ ነው ያለው ጥንቃቄ ማድረግ ያለብን ከዚህ አንጻር ነው ወደ መጨረሻ ላይ ስመጣ ይህ ሀሳብ የብዙዎቻችሁ ሀሳብ እንደሚሆን ተስፋ አድርጌ የእኚህን አባት ህይወት ታሪክ ደግማችሁ አዳምጡት የነበሩበትን ሁኔታ ሰማይ ላይ የታየውን ነገር በጣም እኔም አስገርሞኛል አሁን የበደሏቸውን ንሳ ልጆቻቸውን በሙሉ በነፍስ ወከፍ እየጠሩ እንግዲህ ወደ ገዳም ተጠራችሁ በሙሉ ንሳ አባታቸው የጠሯቸው ሙሉ እሳቸው ነው ማለት ባይሆንም ግን ይህ ማስታወቂያ ይህንን ትሞት ከነገርኩ በኋላ ይህንን መልእክት ካስተላለፍኩኝ በኋላ የንስሐ አባታችሁን ቃል ሰምታችሁ በተግባር መፈጸም አለባችሁ ቀኖናም ቢሆን ንሳ መግባትም ቢሆን ሱባኤም ቢሆን ምንም ቢሆን በስነ ስርአቱ መፈጸም አለባችሁ ለምን የእግዚአብሔር መንፈስ ቀርቧቸው የሚናገሩት ንግግር ይበልጣልና እና የሁሉንም ልጆቻቸውን ክርስትና ስም ባያቁም በተቻላቸው መጠን እኛ አባት ሞተው ተነሱ ተብሎ የሚባለውን ዜና ስለሰሙ ንሳ ልጆቻቸውም ገዳም እሳቸው ያሉበት ድረስ ሄደው ሊያገኟቸው መሞከር ስለማይቀር ንሳ የክርስትና ስማቸውን መዝግበው ይጸልዩላቸዋል የሚል እምነት ይኖረኛል እኛንም በጸሎት ያስቡን አባታችን እርስን ከሞት አስነስቶ ምድራዊ መልአክ አድርጎ መልሶ እንደገና በሹመት ወደ ሰማይ እንዲሄዱ ያደረገ አምላክ ስሙ የተመሰገነ ይሁን ሹመት ካላወቁበት ሺ ሞት ነው ካወቁበት ደግሞ ሽልማት ነው ማካከል ላይ ያለው ቃሉ ሹመት ይልና ከላይ ስትሄዱ ሽልማት ይሆናል ከስር ዝቅ ስትሉ ደግሞ ሺ ሞት ይሆናል እና እኚህ አባት ይቅር የተባሉት ከምን አንጻር እንደሆነ ይገባቸዋል ከአንድ ስለሆኑ ከውስጥ የመጣ የሃይማኖትና የዶግማ ጥላቻና ነቀፌታ ሳይሆን በገርነትና በህወሀነት ከጥቅም አንጻር ብቻ አስበውት ነው ምንም እንኳን የቅብአትን የጸጋ ዘር ቤተሰብ ቢኖራቸውም ያ ቤተሰብ ደግሞ የፈጠረባቸው ተጽዕኖ እንጂ ላያቸው ላይ ያለው የዶግማ ስህተት የለባቸውም ሲናገሩም ሲያስተምሩም ሃይማኖቱን እንጂ ቅባትነታቸውን እንጂ የሚያውቁት ዶግማው ግን የእኛን ነው የሚናገሩት ሲያስተምሩም ስርአቱም ሆኑ ጠይቂያቸው ራሱ እኔ አንዳንድ መስቀለኛ የሆኑ ጥያቄዎችን ዝምብዬ በዘዴ በሲስተም ሳወራቸው ትክክለኛውን የኦርቶዶክስን ትምህርት ነው የመለሱልኝ ስለዚህ ዶግማ ቀኖና ትውፊት የሚባለውን ነገር አልሳቱም ለዚህ ነው እግዚአብሔርን ምህረት ያደረገላቸው ብያስባለሁ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ገነት መንግስት ሰማያት የምንገናኝ አድርገን ያንን ክብር ለመውረስ በበጎቹ በኩል በቀኝ በኩል ያቆመን በጎቼ የአባቴ ብሩካን ኑ የተዘጋጀላችሁን መንግስት ውረሱ የሚለን ያድርገን ይህን ድምፅ ለመስማት ያብቃል በህልምም የምንመለከተው እንዲሁም በእውንም የምንመለከተው ነገር በሙሉ ነፍሳችንን የሚያስተምር እንጂ ከመስመር የሚያስወጣን አይሁንብን ቤተ ክርስቲያንን ወደድናት የሚለውን መዝሙር እየዘመራችሁ ትምህርቱን ድጋሚ ብታዳምጡት ደስ ይለኛል ድጋሚ እንድታዳምጡት የሚገፋፋችሁ የነፍስ ጉዳይ ስለሆነ ነው የንስ አባትም ጉዳይ ስለሆነ ነው ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የእግዚአብሔር ቤተሰቦች እንደምናላቸው እንደምናደራቸው አሜን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ በርእሱ ላይ እንደተመለከታችሁት የአባታችን የመላከ መንክራት መንህር ግርማ ወንድሙ አስተምህሮ በዓለም እንዲዳረስ አስተዋጽኦ ያደረጉ ነገሮች ምን ምንድን ናቸው የሚል ነው ይህንን አስተምህሮ ወይም መናፍስትን የመዋጋት የማጋለጥና በቤተ ክርስቲያናችን ውስጥ እንደ ጥበብ ይታዩ የነበሩ ነገሮች በሙሉ ጥበብ እንዳልነበሩ ጥበብ አይደሉም ተብሎ የሚገመቱ ደግሞ ጥበብ ሆኖ እንደተገኙ በሞኝነትና በይዋህነት ይኖሩበት የነበረ ጾም ጸሎት ስግደት ምጽዋት የሚባሉ የተዘነጉ ነገሮች ምን ያህል ትልቅ ጥበቦች እንደሆኑ የተማርንበት ትልቅ ጉባኤ እና ትልቅ አስተምህሮ ነው የመምህር ግርማ የመላከ መንክራት ጉባኤ በጣም ብዙ ህዝብ ለውጥ ያመጣበት በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እና የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን በሰፊው የተጠቀሙበት እጅግ ሰፊ አስተምህሮ ነው ይህንን ሰፊ አስተምህሮ ግን አጭር በሆነች ቃላት ግልጽ ባለች አረፍተ ነገር መግለጽ ቢቻልም በሰፊው በኃጢአት ውስጥ ስለገባን ወይም በሰፊው አምልኮ በአድ አምልኮ ውስጥ ስለተዘፈቅን ማብራሪያውም ሆነ ገለጻው ሰፊ መሆን ነበረበት እንዲሁም መናፍስት ልቦናችንን ሰቀዘው ስለያዙትና ስጋችንን ወይም እንደ ዝምሮ ማይረባ ቦታ ሳይሆን ያዙ ልባችን አይምሯችን ሌላችን በመንፈሱ ተይዞ የነፍሳችን ሶስቱ አካል በመያዙ ምክንያት ደግሞ አልሰማ ስላልን ልባችን ስለታወረ እጅግ በጣም አስቸጋሪ ፍጡራን ሆንን ከሌላው አለም በተለይ ከአርመን ከህንድ ከሶሪያ ከግብፅ ኦርቶዶክስ ተዋዶ ቤተክርስቲያን በተለይ ከኤርትራም ጨምር ማለት ነው ኦርቶዶክስ ተዋዶ ቤተክርስቲያን በተለየ መልኩ በእኛ በሀበሾቹ ወይም በእኛ በኢትዮጵያውያን ያለው የቤተክርስቲያናችን ፈተና እጅግ ከባድ ነበር እሱም ከባድ ያደረገው የጥንቆላው አካሄድ አልነበረም ወይም ጠንቋዮቹ ሳይሆኑ ደብተራዎቹ ነበሩ ያከበዱትና መምህርንም ከሚፈታተላቸው ሰዎች ውስጥ ስማቸውንም ደብተራ ናቸው የናይጄሪያ አስማተኛ የሱዳን መጠተኛ እንዲ ነው እንዲ ነው እያሉ ስማቸውም ባልሆነ መንግ እንዲጠራም ካደረጓቸው ነገሮች ውስጥ አንዱ ደብተራዎችን ስለነካኩ ነው ደብተራን ባይነካኩ ጠንቋይንም ባይነካኩ እንዲሁ ዝመሎ ጠቋር እንዲ ነው አይነ ጥለ እንዲ ነው ቡዳ እንዲ ነው እያሉ ዝመሎ ቢያስተምሩ ማንም መምህርን የሚናገራቸው አልነበርም የሚገርማችሁ ነገር ይሄ ነው ስለዚህ መምህርን ለዓለም ያስተዋወቀ ወይም አስተምህሯቸውን እንዲስፋፋ ካደረጉ ነገሮች ውስጥ የመጀመሪያው ያው ከእግዚአብሔር በታች ነው የምላችሁ መቼም እግዚአብሔር ዋናው የእግዚአብሔር መንፈስ ነው ከቁጥር እንዲገባ ስላልፈለግኩ ነው ምክንያቱም አንድ ተብሎ መቆጠር የለበትም እንደው ልማድ ሆኖብን መጽሐፍ ላይም ወይም የተለያዩ ነገሮች ላይ ማመስገን የምፈልገው ብለን እግዚአብሔር አምላኬን ምናም ብለን እንላለን እርግጥ እንደ ልማድ ነው እንጂ እግዚአብሔር በእኛ ውስጥ አብሮ የሚመሰገን መሆን የለበትም ነበረ ግን እስቲ እንደተለመደው ሊድና እግዚአብሔር የመምህርን አስተምህሮ ለኢትዮጵያ ህዝብ በደንብ እንዲዳረስ በተለይ ለእስላሙም ለፕሮቴስታንቱም ለኦርቶዶክሱም የሚያማክል ትምህርትና በተለይ እሳቸው ማስተማር ከጀመሩ ጊዜ ጀምሮ መንፈስ ምን ምን እየሰራ እንደነበረና የፕሮቴስታንቶች አዳራሽ ላይ በእሳቸው አስተምህሮ መሰረት እየተራምዱ ሴጣንን ለመገሰጽ ለማድረግ የተለያዩ ነገሮች ለማድረግ የሞከሩ ፓስተሮችንም ብቅ ብቅ ማለት የጀምሩት እሳቸው መናፍስትን ካጋለጡ በኋላ ነው እንጂ ማንም አያቅም ስለዚህ ጉዳይ የእሳቸው አስተምህሮ ከመምጣቱ በፊት ስለ መናፍስት ውጊያም ሆነ ስለ መናፍስት ስልት ማንም የተናገረ ነገር የለም ስለዚህ በኢትዮጵያ ኦርቶዶክሳዊ ቤተክርስቲያን በጸበል ቦታም በፕሮቴስታንቶች አዳራሽም በእስልምናው የትኛውም ቦታ ላይ ግን አስተምህሮ መሰረት ያለ ግን በህዝቡ ልቦነ ውስጥ እንደተረተረ ተቆጥሮ ተራ ነገር የታለፈ ትኩረት ያልተሰጠው ግን ትኩረት ሊሰጥበት የሚገባ አስተምህሮ ነበረ ይህ የመናፈስት ሴራ የማጋለጥ ስራ ማለት ነው የመናፈስትን ሴራ የማጋለጥ ስራ ለመጀመራ ጊዜ መምህር ሲጀምሩ እግዚአብሔር እርቷቸው በህልምም በራእይም እንዲሁም በጽሎትና እና በስግደት በትጋት እንደጀመሩት ከአንድ በታቸው ሰምተናል የመጀመሪያው ምስክር ሊሆኑ የሚችሉት እሳቸውና አንደበታቸውና ተግባራቸው ነው ተግባራቸው መንፈሱን ይይዘዋል እንዲሁም መንፈሱ ደግሞ ይለፈልፋል የእግዚአብሔር መንፈስ የያዘው ሰይጣን የሚያወራው ነገር ምስክርነትም ጨምር ስለሆነ ነው ኢየሱስ ክርስቶስ በነበረበት ዘመንም የእግዚአብሔር ልጅ ሆይ እባክህን አታጥፋን አትግደደን አታጥፋን ባክህን ጊዜያችን ገና ነው አልደረሰም ሲሉት መናፍስት ይለምኑት እንደነበረእና የእነሱም ንግግር እንደ ምስክርነትም እንደቀረበ የኢየሱስን አምላክነት ከመሰከሩት ነገሮች ውስጥ አንዱ መናፍስት እንደሆኑ በቤተክርስቲያን አስተምህሮ እንማማራለን ስለዚህ መምህርን ለህዝብ ያስተዋወቁ የመጀመሪያው የእግዚአብሔር መንፈስ ነው ጸጋ ባይኖራቸውና የእግዚአብሔር ጸጋ ባይሰጣቸው ኖሮ የማስተማርም ሆነ የመፈወስ ጸጋ ባይኖራቸው ኖሮ ማን ያውቃቸው ነበር ነው ከዛ በማስከተል የእሳቸው የማስተማር ፍላጎትና ደፍሮ የመውጣት እንዲሁም ማንም ምን የሚበል ይህን ነገር ለማጋለጥ መወሰናቸውና መፍቀዳቸው ከህዝብ ጋር እንዲተዋውቁ አድርጓቸዋል አይ ማን ይሰማኛል ብለው ቢቀሩ ወይም ደግሞ ይ ነገር ምን ይህን ያክል እንደዚህ ህዝቡ አዳምጡ አሁን ይመለስልኛል ብለው ቢተዉት ኖሮ ምን ያህል ሰው ሳይድን በከንቱ በቀረ ነበረ ግን የዳነውም ያልዳነውም መንፈስ የወጣለትም ያልወጣለትም አጠራቱ ማን እንደሆነ እንዲያውቅ ምክንያት የሆነው የእሳቸው የማስተማር ፍላጎትና ደፍሮ ለመውጣት ያላቸው ወኔ ነው አስተዋጽኦ ካደረጉት የሳቸው አስተምህሮ ለዓለም እንዲዳረስ ካደረገው አስተዋጽኦ አንዱ ማለት ነው እንግዲህ እነዚህ ነገሮች ስናነሳ ዝም ብለን አይደለም ብዙ ነገሮችን እናነሳለን ሌሎች አስተዋጽኦ ያደረጉ ነገሮች አሉ ግን የእሳቸውን ፍላጎቶች ደግሞ እኒና በሞተር ሳይክል በብስክሌት በፈረስ በህያ በተለያዩ ነገሮች ሰባኪያን በየክፍል ሀገሩ እየተዘዋወሩ ህዝቡን ያስተምሮ ነበርና መምህር በሞተር ሳይክል ነበር የሚያስተምሩት ሞተር ሳይክላቸውም አሁን ድረስ አለች ሌላም መጓጓዣ ሊኖራቸው ይችላል ግን ኑሮን ለማሸነፍ ይታገሉ እንደነበረ በተለይ ወደ ሀይሁለት ማዞሪያ አካባቢ በጣም ተቸግረው ቤት ተቸግረው ሁሉ ስንት ቦታ ይንከራተቱ እንደነበረ ተናግረዋል መጨረሻ ላይ ቤት እንግዲህ ተሸልመው ነው ለዚህ ክብር የበቁት ለዚህ ክብር ስላችሁን እንደ ቢያንስ እንደ ሰው ተቆጠሬ ብለዋል እንደ ተቆጠሬ ቤት ተሰጠኝ ከዛም ባለፈ ደግሞ በተከራዩበት ቦታ ተከራዮች ጎረቤቶቻቸው እንዴት የነቅፏቸውና የዘልፏቸው እንደነበረ በጸበል ቦታ ላይ ካህናቶች እንዴት የሰድቧቸው እንደነበረ ስንሰማ ይህን ሁሉ ነገር ተቋቁሞ ነበረ በየጸበል ቦታው እየዞሩ በቡታጅራም በየትኛውም የኦሮሚያ ክልልም በአማራው ክልልም በትግራይ ክልልም በአዲስ አበባ የተዘዋወሩ ጥግጥጉንም መሐል መሀሉ ሲያባሯቸው ጥንቅጥንጉን እየሄዱ ብዙ ነገር አድርገዋል ካደረጓቸው ነገሮች ውስጥ አንዱ የትምህርታቸው አዌርነስ ነው መናፍስትን ከማስወጣታቸው እና ከማጥመቃቸው በፊት ያስተምራሉ ትምህርታቸው ለአለም እንዲዳረስ የመፈለጋቸውም ትልቁ ጉዳይ ግንዛቤ ለውጥ ሳይመጣ እናውጣ ማናንተ ታሰርከ ከማለት ይሻላል ብለው አስተምሯቸውን ጎን ጎና አድርገው በደንብ ገልጠዋል። ይህንንም ደግሞ የመንፈሱን ስምቻ እየጠሩ አይደለም ከአብርሃም ታሪክ ከአባቶቻችን አባት ከበ ከአብርሃም ጀምሮ ከአዳምን በለው በብዛት አብርሃም ላይ ነው ነሳቸው ከአዳም ጀምሮ እስከ ራእይ ዮሐንስ ድረስ የቻሉትን ያክል መጽሐፍ ቅዱሳዊ ትምህርቶችን እና ትንፊቶችን ሲናገሩ ነበረ እነዚህን ነገሮች በድፍረት ያስተምሩ ነበርና እና ያኔ ለማስተማሪ በተነሱበት ወቅት መናፍቃንን ነበር በብዛት የሚገስጹት የምናፍቃድን መንፈስ ይቃወሙ ነበረ መንፈሱን ሲይዙት ኢንተርቪው የሚያደረጉት መንፈሱን ነበረና እና ጥቅስም አዘጋጅተው አንዳንድ ጊዜ ለመከራከርም ወይም ደግሞ መልስ ለመመለስ የሚፈልጉ እንደነበረ ያስታውቃል አንዳንድ በልጃቸው በቀሲስ ለመለኮት አማካኝነት የአየሁት አንድ ለመናፍቃድ መልስ የሚሆን ጥቅሶችን አዘጋጅተው እንደነበር ከድሮ ማስታወሻቸው ላይ ለማየት ች ያለው ከዛ ጎን ለጎን ደግሞ የተቃዋሚዎች መብዛት ነው መምህርን በአለም ላይ እንዲታወቁ ያደረጋቸው በስንተኛ ደረጃ ማለት ነው እግዚአብሔር አለ ከዛ የእግዚአብሔር አለ ከዛ የእሳቸው ድፍረት አለ ከዛ በመቀጠል ደግሞ የተቃዋሚዎች መብዛት የተቃዋሚዎች መብዛት እጅግ በጣም እንዲታወቁ አርጓቸዋል ተቃዋሚ ባይኖር ኖር ማንም አያውቃቸውም አሁን ለምሳሌ መምህር ዘላለም አለ ንመምር በጣም ብዙ አሉ ይህን ያክል የሚቃወማቸውም የለም እርግጠኛ ነ መምር ዘላለም ሰብከት ቢሰብክ ዲስላይክ ብዙ አይገኝበትም ለምን የታወቀውን ትምህርት በቃ በቤተ ክርስቲያን ውስጥ ርዕስ ሰጥቶ አንዱን ርዕስ ሰጥቶ አስተምሮ ነው የሚወርደው እሳቸው ግን አዲስ የሆነ ትምህርት ነው ያመጡት አዲስ የሆነው ለአዲሱ ትውልድ እንጂ ለነበሩት ትውልዶች አዲስ አደለም በተለይ አውሊያ ቃልቻ ባለዛሮች እነዚህ እንደዚህ አይነት ቦታ ለሚግ ደብተራዎች ኮቆጣሪዎች ስር ማሽቀጠል በጣሾች መፍትሄ ስራ ደጋሚዎች ቡዳና ባራ ባዮች በሙሉ የመምህርን አስተምህሮ ሲሰሙ አዲስ አልሆነባቸውም እንዴ እንዲያውም እኚህ ሰውይም አፋቸውን መዝጋት ያለብን ብለው ነው የተነሱባቸው አዲስ የሆነው ለትውልዱ ነው እንግዲህ እኔ እነዚህ አሁን የጠሯቸውን ሰዎች ትውልድ አልላቸውም የትውልድ መርዝ ነው ምላቸው ትውልዱ ግን ይሄ ህዝብ ግን በመንፈስ መያዙን አያውቅም የሚያውቅም አለ ግን እንዳለበት የሚያውቀው ከጊዜ በኋላ ስለሆነ ከጊዜ በኋላ ነው የነቃው እና ተቃዋሚዎች መኖራቸው ደብተራዎች መሆኑ ጠንቋዮች ወይም ተቃዋሚዎቻቸው አጉል የቤተክርስቲያን ትውፊትና ስርዓት ተቆርቋሪዎች ነን ባዮችም አዲስ የሆነ ትምህርት ስለሆነባቸው ና አደለም ለህዝቡ ለመምህራንም ጭምር ለአገልጋዮችም ጭምር ነገሩ በጣም ግራጋባቸው ምክንያቱም በገድላትና በድርሳናት ውስጥ የአቡነ ተክለ ሃይማኖትን የአቡነ ስተንፋሰ ክርስቶስ የአቡነ ዘራብሩክ የአቡነ የዜና ማርቆስን ዘመን በመጽሐፍ በገድላቶቻቸው ውስጥ ስናነበው አጋርንትን ያስወጡ ነበረ በተለያዩ አለማት በኢትዮጵያ ዞረው ቤተክርስቲያንን ሰሩ ህዝቡን ከበሽታ አላቀቁ የሚባል እንጂ የምንሰማው በጽሁፍ በአካል በአይን ያየ የለም ስለዚህ በአይናችን እንድናይ በጽሁፍ የምናቀውን በፊደል የምናቀውን ተግባር በአካል በተግባር ስናየው ደነገጥን እርግጠኛ ነኝ ዛሬ ላይ የመምህር ግርማ ወይም የአጥማቂዎች ተቃዋሚ የሆኑ ሰዎች በእና ቡነ ሃይማኖትም ዘመን ቢኖሩ መቃወማቸውን ላይ አያቆሙ ብያስባለሁ ለምን ለዘመናቸው ለሚኖሩበት ዘመን አዲስ ናቸው ለዘመናቸው የተጻፈውን እያነበቡ ነው እንጂ ሊቅ የሆኑት ወይም የተጻፈውን እያነበ እንጂ መምህራንና የተለያዩ ማዕረግ የተቀበሉት ዘመናቸውን መዋጀት የሚችሉበት ማመዛዘኛ ግንዛቤ የሚይዙበት ጊዜም አላገኙም ስለዚህ የዜማ ሸምደዳና የተለያዩ አንድምታ ሸምደዳዎችን ብቻ በመሸምደድ ነው እንጂ ሊቃውንት የተባሉት የህይወት ተሞክሮና የተግባር ተሞክሮ የላቸውም የተግባርና የህይወት ተሞክሮ ቢኖራቸው በራሳቸው ምይሄ ነገር ምን ይሆን እዚያ ብቻ ስቲ እግዚአብሔር ህፍታው እየተባለ የሚታለፍ እንጂ በጋድ በትክክል ከደብተራው በስተቀር ሌለው በሙሉ ዳለ አያቀው መንፈስ ነው ደብተራው ግን ያውቀዋል? ማን እንደሆነ እንዴት እንደሚዋራ ሰው እያዳዱ ነገር ያቀዋል ይፍን አብሾ እንኳን ምን እንደሆነ የማያውቁ ሰበት ተማሪዎች አሉ አብሾ ስለዚህ የመምህር ግርማን አስተምህሮ በዓለም እንዲታወቅ ካደረጉት ሰዎች መካከል ተቃዋሚዎች ናቸው ማለት ነው ተቃዋሚዎች ሲቃወሙ ማናቸው የተባለ ሰው ሲያይ ሲያዳመጥ መቼም ኔጌቲቭ የሆነ ነገር ለማየት ረት ይደረጋል ስለዚህ ያን ያን ነገር ለማየት ሰውንትን አለ ቅርብ ጊዜ አስታውሳለሁ ምናሉ የፖለቲካ ተንታኞች በተለየ ኔታ ላይ ስዩም የሚባል ሲናገር ስሰማ ምናልኩኝ እንዲህ ያለ አማራ ተገደለ እንዲህ ያለ አማራ እንደዚህ ሆነ ታሰረ በዚህ በዚህ ያሉ አማራዎች ተፈናቀሉ የሚባለውን ወሬ እንዲወራ የሚፈልጉ ተቃዋሚዎች አሉ ሆን ብሎ አራጆች እነዚህ የትኛውን ብሔር አይወክሉም እና ሲወራ በፌስቡክም ሆነ በዩትብ ላይ ሲናፈስ ደስ ስለሚላቸው ያርዳሉ ይገድላሉ ብሎ ተናግሯል እንደዚሁ ወሬው እንዲናፈስ እና የበለጠ በዚህ ጉዳይ ላይ በጣም እንዲወራ የሚያደርጉትም የመንግሥት ተከራካሪዎችን ተቃዋሚዎቹ እንደሆኑ ሲናገር ብዙ ነገር እንድናስታወስ ያደረገናል እኔም የመምህርን አስተምህሮ በተለይ የመምህርን አስተምህሮ በአለም ላይ እንዲስፋፋ ምክንያት ያደረጉት ማን ናቸው ተቃዋሚዎች ናቸው ያኛው በኔጌቲቭ ሳይድ ነው የምታዩት የፖለቲካውን ይሄኛው ደግሞ በመልካም ወጎኑ ታዩታለችው ሲቃወሙ በራሳቸው ጊዜ እንዲያውም ጨራሽ ተጋለጡ ማለት ነው ሲቃወሙ ተቃዋሚዎች እሳቸው ደብተራ ናቸው ወታደር ናቸው የሱዳን አስመተኛ ናቸው መቶ አለቃ ምናምን እያሉ ሲሳደቡና ሲናገሩ የበለጠ ጸጋቸው እየበዛና ህዝቡን እያፈወሱ እያዳኑ በደግሞ ቤሌ ሲያስጨንቁ ቆዩ አንዳንድ ሰባኪያን የተባሉትም ብዙ ተናገሩ እንዴት የሁሉ ህዝብ በአንድ ጊዜ ኡ ብሎ ጮሆ መድረክ ስር ሊንፈራፈር ቻለ አንድ ጉባኤ ላይ እኔ አሁን እንደዚህ ብዬ ብጮህ እንደዚህ የሁሉ ህዝብ ሊወጣ ይችላሉ ብሎ የተሰጠን ጸጋ ከራስ ጸጋ ጋር እኔ ምንደርሳቸው ምንም አዲስ ነገር የለም ብሎ እስከ ማሰብ ተደርሶ ነበረ የሚገርማችሁ ደብተራዎች ብቻ አልነበሩ የሚቃወሙት ሰባኪያንም ጭምር ጨምር ነበር የሚቃወሙት አሁንም ድረስ ማለት ነው በዶክተርነት የሚታወቁ በአዲስ አበባ ዩኒቨርሲቲ ዶክተሮች ተብለው ወይም የዶክተርነት ማድረግ የተሰጣቸው ግን በድቁርና ስማቸው የጸኑ አሉ ዲያቆን ገሌ ዲያቆን ገሌ የተባሉ ሶስት አራት አምስት አሉ እነዚህ ዲያቆናት እንግዲህ ዶክተሬታቸውን ያገኙት በሽምደዳ ሊሆን ይችላል ወይም ቴዎሬቲካ ፕራክቲካሊ እንኳን ጃርግጠኛ እርግጠኛ አለውም ግን በጽሁፍና በእውቀት በሽምደዳ በጣም ልምድ ያላቸው ሰዎች ናቸው ልምድ ካላቸው ማገናዘብ ይችሉ ነበር በእርግጥ ግን ዘመናቸውን ለመዋጀት የሚያስችል ጊዜ ያላገኙት ለምንድን ነው ያደጉትና የኖሩት ትርክቱ በደብተራዎች አንድ በት የነበረን ቃል በመስማትን ያደጉት ብዬ ማስበው ለምን ትክክለኛውን አስተምህሮ ሰምተው ቢሆን ኖሮ ይህንን ማሰብ አይሳናቸውም ነበረ እና እንዴት ይሄ ሁሉ ህዝብ መድረክ ላይ መምህር ግርማ ቡዳ አይነጥላ ጥላ መጠጥ ዛር ቃልቻ በኢየሱስ ክርስቶስ ወደ ብለው ሲጠሩ ግር ብሎ ሲመጣ ህዝቡ እየተንጫጫ መሬት ላይ ሲንደባለል እንዴት ነው ይሄ ነገር ይላሉ ጉባኤውም እሳቸው መድረክ ላይ ሆኖ መንፈስ ጠርቶ ማስወጣት ለዚህኛው ትውልድ አዲስ ነው ለዛኛው ላለፈው ዘመን ትውልድ ግን አዲስ አይደለም ምክንያቱም ገድላት ላይ ተጽፏል እንደገና አስተምህሮ መናፍስትን ትኩረት አድርገው ስለሆነ እሳቸው የሚያስተምሩት ሌላ ነገር ስለማያስተምሩ የእሳቸውን አስተምህሮ ብቻ በተለይ ስለ መናፍስት ለማወቅ የሚፈልግ ሰው በሙሉ መመርግን ማዳመጥ በቂ ነው ብዬ እስከማስብ ድረስ በቂ ኢንፎርሜሽን ያገኘሁት እና ቅርብ ጊዜ አስተሙሳለሁ አስተምር ያለሁ በዚህ ጉዳይ ላይ ለምሳሌ በቴሌቪዥን ማስታወቂያ ይለቀቃል የዚህ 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 ትምህርት ቤት ተማሪዎች በዚህ ዲፓርትመንት ያላችሁ ወደ የዩኒቨርሲቲዎቻችሁ ገብታችሁ ትምህርታችሁ እንደተጀምሩ በአዲስ ዩኒቨርሲቲ ወይም ደግሞ በኢትዮጵያ ዩኒቨርሲቲ ስም ማስታወቂያ ይለቀቃል ያ ማስታወቂያ ማንን ነው የሚመለከተው አንደኛ የዩኒቨርሲቲ ተማሪዎችን ሁለተኛ የዩኒቨርሲቲ ተማሪዎች ሆኖ ለምሳሌ አካውንቲንግ ከሆነ አካውንቲንግ ተማሪዎችን ብቻ ነው አግሪካልቸር ከሆነ አግሪካልቸር ተማሪዎችን ብቻ ነው የሚወክለው ለምን ማስታወቂያ የተነገረው ስለነሱ ብቻ ነው ያ ማስታወቂያ ተለቆ በክላስ ውስጥ የሚጠበቁትም እነዚሁ ተማሪዎች ናቸው የሚሆኑት ማለት ነው እዛ ክላስ ውስጥ ቁጥሩ ለምሳሌ ክላሱ ቁጥር 26 ቁጥር ቢሆን በ26 ቁጥር ውስጥ የአግሪካቸር ተማሪዎች ብቻ ነው ሊገኙ የሚችሉት የመምህርን ማስተምሮ ልክ እነዚህ ነው የመምህርን አስተምሮ ብቻ የሚፈልጉ ሰዎች ናቸው እሳቸው ጋር የሚመጡት ስለዚህ ሁሉም ሁሉም ህዝብ አይመጣም የተለያዩ ዲፓርትመንት የተለያዩ አይነት አስተሳሰብ ያላቸው ሰዎች አይመጡም ስለ መናፍስት ግንዛቤ የሌላቸውና ይህ መምህርን አስተምሮ የማይደግፍ ሰው አይመጣም እኔ ችግር አለብኝ አይነጥላ ሊኖርብኝ ይችላል ምክንያቱም ትዳሬ ላይ እንዲአይነት ነገር አለ እሳቸው ሲያስተምሩ ገብቶኛል አዎ ልክ ነው ብሎ ያሰበ ሰዎች ጥርቅም ስለሆነ ዛ የሚመጣው ሲጮሁም ሁሉም ይጮኋሉ ማለት ነው ለምን አንደኛ ለማየት የሚመጣ ሁለተኛ አምኖበት የሚመጣ በትክክል መናፍስ ትዛ ቦታ ላይ እንደሚዋረዱ ለማየት የሚመጣም ጭምር እንደገና ደግሞ ሊጋለጥልኝ ይችላል ብሎ ሰው ስለሆነ የሚመጣው የሚጮሁ ሰዎች ይበዛሉ ማለት ነው ይሄ ነው መልሱ ሌላ ነገር የለውም ብዙ ሰዎች ለመጮኋቸው ከዛ ውጭ ሌላ መልስ ካለው እንግዲህ ማከል ይቻላል እንደኔ ግን የተገለጠልኝ ይሄ ነው አንድ ቦታ ላይ ሁላችንም ተሰባሰብን እኔ ወደዛ ሳቸው ሲሄድ ምን ፈልጌ ነው የሚሄደው በፍጹም ስለ መናፍስት ከማይገናኝ ነገር ጋር ተምሬ ልመጣ አደለም እሳቸው ጉባኤ ላይ ኬድኩኝ እሳቸው ጉባኤ ላይ የማገኘው መናፍስትን አስተምሮ ነው ሊጋለጥ ይችላል ቤቴ ሰግጄ ቀጥቅጬ መንፈስ እንዲጋለጥ ወይም እንዲያዝ አስብ የስመጣ ይጋለጣል ይያዛል ለዚህ ነው ከሚጮሁት ጋር የምደባለቀው ማለት ነው ቁጥራችን የሚበዛውም ለዛ ነው ማለት ነው ወደ ቁም ነገሩ እንምጣና መምህርን በአለም እንዲታወቁ ካደረጋቸው አስተምህሩ ማነው ሁኔታዎች ውስጥ አንዱ የጉባኤው አይነት ነው ጉባኤው አራተኛ ልበለው እና ጉባኤው የጉባኤው አይነት እንዳልኳችሁ እሳቸው ካስተማሩ በኋላ መድረኩ መንፈስ የሚዋረድበት መድረክ ነው ጸጋቸው የሚገለጥበት መድረክ ነው በትክክል እሳቸው እንደሚያደረጉትም ሌላ ጸበል ቦታ ላይ የተጀመረው ከእሳቸው በኋላ ነው ከእሳቸው በፊት አንድ አባት ብቻ ነበሩ ማስታውሰው እንደዚህ የሚያጉ እሳቸው እንደው ጸበል ቦታ ላይ ተገኝተው የተወሰኑ ሰዎችን ብቻ ነበርና ያው ሰው ግንዛቤው የጨመረ ሲመጣ ትምህርታቸውን ሲያዳምጥ ነው እንትን እያለ የመጣው እየሰፋ አስተምሯቸው ሲሰፋ ነው ጉባኤው የሚያሰፋው ስለዚህ የጉባኤው አይነት ራሱ እዛ ቦታ ላይ የሚጮሁ መናፍስቶች የሚናገሩት ንግግር የተያዙ መናፍስቶች ንግግር ነው ያልተያዘ መንፈስማ ብዙ ነገር ዋሽቶ ብዙ ነገር ሊያጋድል ይችላል ደግሞ እዛ መድረክ ላይም ሊወጣ አይችልም በመጀመሪያ ስለዚህ የተያዘ መንፈስ ውርደቱን የሚናገርበት ስለሆነ እኔ እንዲያርጊያት እንዲያርጊያት እንዲሆኝ እንዲሆኝ አምልከሆኝ ወስደሆኝ በልተውኝ ጠጥተውኝ ገብረውልኝ ምናም እያለ ብዙ ነገር ያውራል ና ታሪካችንን ስለሚያወራ ከሌሎች ሰባኪዎች የተለየ ከሌሎች ከሌሎች መምህራን ከተለመዱት ትምህርቶች የተለየ ግን ውስጣችን ያለ በየቤታችን ልናስተውሎ የሚገባ የሚኮረኩር ይሄ ነገር እውነት ሊሆን ይችላል አባዬ እማዬ ሲያደርጉት አይቻለሁ ወይም እኔም ይሄ ነገር ከዚህ ትኩ አርጌዋለሁ ለካ ይሄ ሴጣን ነው ጥበብ መስሎኝ ወይም ደግሞ ባህላዊ ህክምና መስሎኝ ወይም ደግሞ ከራማ ሲባል አማልክት ናቸው ሲባል በህዋንን ተቀብዬ ልጆቼን እንዳይገልብ ብዬ አምልክ የሆኑ ለካ ተሳስቻለሁ ብለው የሚያስቡ ሰዎች ግንዛቤ ለውጥ አምጥተው ቪሲዲውን ሲገዙ የመምህርን ቪሲዲ ሲገዙ የመጣ ግንዛቤ ለውጥ ነው አራተኛ አምስተኛ የመምህርን አስተምህሩ ያስፋፋው ቪሲዲዎቻቸው መቁጠሪያቸውና መጽሐፋቸው ነው ቪሲዲ ያው እንደሚታውቀው በፊት ስጢፋኖስ ቤተክርስቲያን አየረር ስላሴ በሰፊው ይሸጥ ነበረ ከዛ የፍላሽ ዘመን ሲመጣ ቪሲዲ ወደቀ ቪሲዲ የሚገዛ ሰው ጠፋ ፍላሽ የሚባል ነገር መጣ ማዮታ ዲቪዲ ከገበያ ሲወጣ ፋብሪካውን ሲዘጋ ሁሉም ሰው ወደ ፍላሽ ዞረ ከዩትብ ላይ ዳውንሎድ መድረክ ተጀመረ ከዛ መቁጠሪያ ነው መምህር ጉባኤያቸው ወይም እሳቸው ማነታቸው የሚታወቁ በአለም እንዲታወቁ ያደርጋቸው በመቁጠሪያቸው እንዴት እንደሚገረፍ መንፈሱ ሲያዝ ምን ምልክት እንደሚያሳይ እንደ ድንጋይ ማድረግ ማሳከክ መውረር የሚባሉን ትምህርቶቻቸው በሙሉ ህዝቡን የበለጠ እንዲሞክረውና እንዲለማመደው ይህ ነገር በትክክል ቆስቲ ልሞክረው ብሎ ሲሞክረው መንፈሱ መያዝ ጀመረ ከዛ በመቁጠሪያው የተነሳ ብዙ ሰዎች ተጠቃሚ ሲሆኑ ጉባኤው እየታወቀ እየተለየ መጣ የበለጠ ተጠቃሚ ሆኑ ማለት ነው ህዝቡ ሌላው መጽሐፋቸው ነው መጽሐፍ ታትሞ ሲወጣ የበለጠ እውቀታቸውንና አይምሯቸውን በደንብ አየ ነው እንደዚያውም እኔ መጽሐፍ እሳቸውን በደንብ ይመጥናቸዋል ብዬ አልልም ከመጽሐፉ በላይ ናቸው ለህዝቡ በሚገባው መልኩና ህዝቡ በሚረዳው መልኩን ያወጡት ብዬ ነው ማስበው ህዝቡ እና መምህር አልተገናኝተውም ናቸው ለዚህ ትውልድ አይመጥኑትም እሳቸው በነገራችን ላይ ለዚህ ትውልድ አይመጥኑትም ግን እንደው እንዲገባው አድርገው ቀስ እያሉ ሲያስተምሩ ማየታችሁ ከሆነ እንደ ሌላው ሰባኪ አይወራጩም አይጮሁም ድምፃቸው አይቀያየርም አንዳንድ ሰባኪ ጀምሮና ሲጀምር ያለውን ድምፅና በስማ ወወል መስ የእግዚአብሔር ቤተሰቦች ብሎ ሲል ከዛ መሀል ላይ ደግሞ ድምፁን እስቲ ዝምላችሁ አሳልፋችሁ ገባገባ አድርጋችሁ ይሁት በጣም ያለነቁሩ ድምፆች ነው የምትሰሙት እና ሆነ አንዳንድ ጊዜ አብሾ የሆኑ ድምጾች ተሰማላቸው አብሾ ድምጾች እና እሳቸው ጋር እንዲያን ነገር የለም በእርጋታ ይጀምራሉ በእርጋታ ይጨርሳሉ ቀል ጣል ያረጋሉ የህይወት ተሞክሮ ጣል ያረጋሉ ይሄ ይሄ ነው ከዛ ጎን ለጎን ደግሞ ቅድም ነገርኳችሁ ጉባኤያቸው ሲጀምር ወንጌል ነው ቀጥሎ ደግሞ የመናፍስትን ውጊያ ራሱ መንፈሱን ጠርቶ ምን አረካት እንዴት አረካት ብሎ ጠይቆ ከመንፈሱ መማር ነው ሶስተኛ የበረከት ስራ እሳቸው ልክ እንድናቡነ ትክል ተክል ሃይማኖት እንድና ቡነ ገብረ መንፈስ ቅዱስ በዘመናቸው ይህን ያክል ቤተክርስቲያን አሰሩ ከመቶ ምናምን በላይ አሰሩ ተብሎ የሚነገረው እኮ ከየትም አምጥተውት አደለም ከህዝቡ በተሰበሰበው ገንዘብ ነው የህዝቡ ገንዘብ ይሰበሰብና ቤተክርስቲያን ይሰራል ያንን ነው የደገሙት ማንም ሰው የሚያበራየውን በሬ አፉን አተሰረው እንደሚለው ሲያገለግል የሚሸለሙ ሽልማት አለ አስታውሳሉ ከአውስትራሊያ አንድ ቶዮታን ፒካፕ ቶዮታ ተሸልመው በጣም ብዙ ከእስር ቤት እንደተፈቱ እቺ ሽልማት የነች ብለው ሲናገሩ እና በጣም ብዙ ሰዎች ደስ ብሏቸዋል ጥቂት ሰዎች ነው በዚህ ጉዳይ ላይ ያው ሊያገሩ ምርሙ የሚችሉት መምህርን በአለም ላይ ካስተዋውቁ ነገሮች ውስጥም አንዱ የጉባኤው ለየት ማለት ነው ጉባኤው አራት ነገሮችን ያስተናግዳል ወንጌል አለ አጋርንትን ማናዘዝ አለ የበረከት ስራና ከዛ ጸበል መርጨት እነዚህ ነገሮች ማንኛውም ቦታ ላይ አታገኙትም የተለመደ ነው ቀሳቸው ጋር ሁልጊዜ የሚደረግ ነገር አረጀሆኝ ደከመኝ ሰለቸኝ እንኳን አይሉም በአይናቸው የመናፍስቱን አሰራር ስለሚያውቁት ጸበል ሲረጩ በደንብ አድርገው አተኩረው ነው የሚለዩት መንፈሱን ስለዚህ በዚህ አይነት አገልግሎታቸው ጉባኤያቸው ላም ይታወቃል ከመጽሐፋቸው ጎን ለጎን ማለት ነው የመጽሐፋቸው መታተም ተያይዞ ደግሞ በአለም ላይ ለመጀመሪያ ጊዜ በሸገር ይሁን በምን ሬዲዮ ላስታ ረስችዋለሁ በአለም ላይ ለመጀመሪያ ጊዜ በከፍተኛ ሽያጭ በከፍተኛ ኮፒ ሽያጭ አንደኛ የሆነ መጽሐፍ ነው በማረዳ ብያስ እኔ እንደማስታውሰው ከሆነ የዛን ጊዜ ዘጠና ሁለት አምስት ነው ሁለት ሺ ስድስት አካባቢ ማለት ነው እንግዲህ የሳተመው መጽሐፋቸው ሁለት አምስት ይመስለኛል አመተ ምረት በዛ ጊዜ በጣም ትልቅ ግንዛቤ ያገኘንበት የአይምሯቸውን ጭማቂ ነው ለዚያውም ዋናው አይደለም እንዲሁም የበለጠ ህይወት ታሪካቸውንና እኔ ገጠመኝ ብዬእንደማቀርበ ገጠመኝ ያወጡት የሰው ቃርሚያ የሚለው መጽሐፋቸው ላይ ነው ከዛ በፊት ግን የመናፍስቱን አሰራርና አንዳንድ ያልታወቁ መናፍስቶች እንደ ዱቢፍቱ እንደ አኬር ዱቢፍቱ እንደሚባሉት እንደነ አዳኝ ወርቁ በየብሔሩ ያሉት መናፍስቶች ባህሪያቸው ምን ይመስላል እንደ ያገሩ መንፈሱ እንዴት ስልቱን እንደሚቀያይር በአማራ ክልልም አመቺሳ ራሄሉ እንደሆነች ዶሮ የሚታረዱ ዛው አካባቢ ግልፍተኛና ብሮሽኤል የሚባል መንፈስ እንዳለ በኦሮሚያ ክልልም አመቺሳ እንዴት ጉድ እንደሰራ ጠቋር እንዴት እንዳደረገ አገልጋዮች ዲያቆናትና ካህናት ጳጳሳት ላይ ሁሉ ሳይቀር መናፍስቱ እንዴት ቦታ ቦታ ይዞ እንደተቀመጠና ይህ ጠቋር የሚባለው ደፋሩ መንፈስ አገልጌዎች እንዴት በዝሞት በትቢት እና አብሾ በተለያዩ አውደ ነገስት በመፍትሄ ስራይ እንዴት አልጎ ህዝቡ እንዳደበላለቀ በንስሐ አባቶች ላይ እንዴት ትውልዱ ላይ ሴራ እንዳሴረበት በግራ መስቀል በግራ ቅጠል በቀኝ መስቀል ይዘው እንዴት አልገው ህዝቡ እንዳደናገሩት ይህን ሁሉ በደንብ ራጎን የተናገሩት መምህር በመጽሐፋቸው ላይ ግን ጭማቂው ነው ብያችኋለሁ ያላቸው እውቀት ጭማቂ ነው ከዛ በመቀጠል የመምህርን አስተምህሮ በአለም እያስተዋወቀው ዋናውና ትልቁ ነገር እንግዲህ ጸበሉ ነው ጸበሉ ፈልገው የሚመጡ በጣም ብዙ ሰዎች አሉ ጸበሉን እሳቸው ሲረጩ ለሁሉም እንዲዳረስ አድርገው በደንብ አድርገው በተለይ እዚህ መገናኛ አቡነ ገብረ መንፈስ ቅዱስ ጸበል ላይ በብዛት ያጠምቁ ነበረ ሰዎችን በብዛት ያወቋቸው እዛ ነው ብዬ ነው ማስበው ከዛ ደግሞ ከሚካኤል ከዛ አዲሱ ሚካኤል የኔ መንፈስ የተያዘበት ቦታ ከዛ ስጢፋኖስ ከዛ የረር ስላሴ ከዛ እያለ እንደዚህ እያለ እንግዲህ በአለም ላይ በጣም ተስፋፍቷል ከዛ በፊት የነበሩት አብያተ ክርስቲያናት ላይ ሁሉም ላይ የምስክር ወረቀት አላቸው ከመቶ ምናምን በላይ ከሁለት መቶ ምናምን በላይ የሆኑ ደብዳቤዎች አሏቸው የሚገርማችሁ በቤተ ክነት ገብተን ራሱ አባታችን አቡነ መርቆሪዎስ በአሳዩን መሰረት መቃሪዎስ ይቅርታ አቡነ መቃሪዎስ ሰላም ልንላቸውና ቡራኬ ልንቀበል በገባንበት አጋጣሚ ቤተ ክነት የእሳቸውን ዶክሜንት እንዴት አድርገን እንዳስቀመጠችው በደንብ አርገ የሚያየ ነው ከዛ ጎን ለጎን እሳቸውን የሚከሱ እንዲታሰሩ የሚያርጉ በጣም ብዙ የተለያዩ አላስፈላጊ ነገሮች በሚነገሩበት ሰዓት ቤተክነት ሰልፍ ሲካሄድ ይፈቱልን ወይም ደግሞ ይፈቀድላቸው ማጥመቅ እየተባለ ብዙ ቦታ ሰልፍ ይደረጋል በኮሜንት በዩትብ በምንም ፎቶቸው በናቸው በሚለቀቅበት ሰዓት የበለጠ ጨራሽ እንዲሁም መናፍስቶቹ እየተበሳጩ የመጡት በዛ ምክንያት ነው እንዲያውም አንዳንድ ጊዜ ሰይጣን ሁሉ የእንትኖቹን እንትን አይፈልገውም የነዚህ የሰባኪዎቹን የምናምን ተቃዋሚዎቹን ንግግር አይፈልገውም አይመጥኑኝም የሚል ሁሉ ይመስለኛል እኔ የመፈልገውን ያክል አልተቃወሙልኝም ብሎ ሚል ይመስለኛል ምክንያቱም በተቃወሙ ቁጥር የበለጠ እሳቸው እየገነኑና ጉባኤያቸውን ለማየት የሚፈልግ ሰው ግቢውን እያጠለቀለቀውን የመጣው የበለጠ እና በጣም ከባድ ነው እየሆነ የመጣው ጠጠር መጣያ ቦታ እስከሚጠፋ ድረስ በጣም ከቁጥጥር ውጭ የሆነው ሌላው የአቢሲኒያ ሬዲዮ ነው የአቢሲኒያ ሬዲዮ የመምህርን አስተምህሮ በበአለም እንዲዳረስ ካደረጉት ውስጥ እኔ ነምበር ዋን ብዬ ቦታ ምሰጠው ነው ነምበር ዋን ስላችሁ በምእመንና በግለሰብ በሚዲያ ደረጃ ከእሳቸው ውጪ እስካሁን የጠቀስኩት በሳቸው ጉባኤ ላይ ብቻ ነው ከሳቸው ጉባኤ ውጪ በአለም ሊዳረስ ዋጋ ከፍሎ አስተዋጽኦ ያደረገ ሰው ቢኖር አያልቅበት ተሾመ ወይንም የአቢስኒያ ሬዲዮ ነው የአቢስኒያ ሬዲዮ ለስምንት ዓመት ያከል እንግዲህ ከ20 ዓመ ምት ጀምሮ ኖ ከዛ በፊት ነው እንጂ በፊት ጀምሮ ይመስለኛል ኖ አራት ነው እንጂ አካባቢ ጀምሮ የመምህርን አስተምሮ በአለም ላይ በተለይ ውጭ ሀገር ያሉ አውሮፓውያን እንደገና ደግሞ አሜሪካውያን በአረብ ሀገር ያሉ ሴቶች እጅግ በጣም በሚገርም ሁኔታ እጅግ በጣም በሚገርም ሁኔታ የህይወት ለውጥ ነው ያመጡት አወቁት ሴጣንን ቀጠቀጡት መቁጠሪያም እንዴት እንደሚደረግ አወቁ መጽሐፋቸውን ይተረካል በዛ በዩቲዩብ ላይ ያገኙታል አቢስኒያ ሬዲዮ በጣም በሰፊው ስራይ ብሎ መንፈሳዊ የሬዲዮ ፕሮግራም ሊሆን እስከሚችል ጊዜ ድረስ ማለት ነው በጣም ትልቅ ስርጭት ነበር የሚደረገው እስከ ሁለት መጨረሻው ዓመት ድረስ ነው ሲከናወን የነበረው እኔ እስከማስታውሰው ድረስ 2012 መጨረሻ ድረስ አቢስኒያ ሬዲዮ በደንብ ያገለግል ነበር የመምህርን አስተምሮ ቅዳሜ ማታ የእሳቸው ትምህርት እስከ አንድ ሰዓት ተኩል እስከ ሁለት ሰዓት ድረስ ይተላለፍ ነበር እና በተለይ የውጭው ህዝብ በጣም አዌርነሱን ያገኘውና ግንዛቤ ለውጥ ያመጣው በጣም መንፈሳዊነትንም ያወቀውና ጠላቱን የተረዳው የውጭ አገላሉ ደብተራዎቹ ራሱ የተዋረዱት በተለይ እነዚህ ለመቀደስ ለመባረክ አባት ለመሆን ወደ ውጭ ሀገር የሄዱ ካህናት በከፊል ግማሽ በግማሽ ማለት ይቻላል ደብተሮች ሆኖ የተገኙትና የተነቃባቸውም የመምህር አስተምሮ ሲስፋፋ ነው በደንብ የታወቀው እንዲ ይሄ ነገር የድብትርና ነው እንዴ ይሄ ነገር እንደዛ ነው እ እየተባለ በጣም ብዙ ሰዎች የግንዛቤ ለውጥ ያመጡት በምንድን ነው በዚህ በአቢሲኒ ያሬዱ አማካኝነት ነው ገዳማት በጣም ይረዱ ነበረ እንዲሁም እሳቸው በታሰሩበት አጋጣሚ በጣም ጥብቅና ቆሞ ከጳጳሳት ጋር ሁሉ ተደዋውሎ እንዴት እንዲ ሊሆን ይችላል ብሎ በአለም ላይ ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ የአሜሪካንም ያለውም ሲኖዶስ የኛው ነው ህዝቡን ሊቆጣጠር የሚችል ሚዲያ ስለነበረ የአቢሲኒያ ሬዲዮ በትክክል ጳጳሳት ከአያልቅበት ተሾመ ጋር ማውራት ነበረባቸው ምንም እንኳን የሬዲዮ ፕሮግራም ባለቤትና አርቲስት ቢሆንም ግን በመንፈሳዊ ጉዳይ ላይ ግን በጣም ጎበዝ አስተዋጽኦ ነበረ እኔ እንዲያውም አንደ በተሪቱ ሆኖ ያግኝቸዋለሁ ምንም አይት የቤተ ክህነት ትምህርት ሳይማር እንደ አንድ ቤተ ክርስቲያን እንደ ምእመን እንደ አንድ ኖርማል ምእመን ግን የዚህን ያክል ተከራክሮ እንደ ትልቅ ሰው እድሜና ኖሮም እኮ ይመክራልና እንደ ትልቅ ሰው የመምህርን ማንነት ከፍ አድርጎ የመምህርን አስተምህሮ ከፍ አድርጎ የመምህርን የማስተማር ጥማት በደንብ የተወጣላቸው አቢስኒያ ሬዶ ነው ብዬ ነው ከግማሽ ሙሉ በሙሉ ባይሆንም ግማሽ በግማሽ መምህር አለምን ያገኟት በአቢሲኒያ ሬዲዮ አቢሲኒያ ሬዲዮ ውስጥ ያሉት አባላት ደግሞ ኤሚጂ የሚባል ግሩፕ አለ ደግሞ ወደ ስድስተኛ ስንመጣ ማለት ነው ይህ ኤሚጂ ግሩፕ የሚባለው ወይም የመምህር ግርማ የሚባል ግሩፕ አለ ነበር አሁን ማህበረሰብላሴ ይመስለኛል ብቻ ወደ ሌላ ተቀይሯል በጣም ትልቅ አስተዋጽኦ አድርጓል ገንዘብ በማዋጣት ገዳማት በመርዳት መምህር ለሚያደርጉት አገልግሎት አስተዋጽኦ በማድረግ ከጎን አብሯቸው በመደገፍ ኢቨን እስር ቤት ታስረው በነበሩበት ሰዓት ሱባኤ በመግባት ምህላ በመግባት በዩትዩብም ሆነ በቤተ ክርስቲያን በየጸሎት ቤታቸው ሁሉም ሱባኤ እንዲገቡና በስማቸው እንዲቆርቡ እንዲቆረብ ሁሉ ጭምር ማለት ነው ቁርባን ሲቆርቡ ሁሉም የመምህርን ክርስትና ስምጅ ላይ በመጽሐፍ ትልቅ ስራ ይሰራ ነበር እኛም እዚ አዲስ አበባ ሆነን መድሃን ያለም ወኪዳ ንምረት የሚባል ማህበር ነበረ ትልቅ ማህበር ነው አሁንም አለ ከሱ ማህበር ጋር ጭምር ታስረው በነበሩበት ሰዓት በጣም ትልቅ ተጋድሎና ትልቅ አስተዋጽኦ ሲደረግበት የነበረ ማህበር ነው ለዚህ ማኅበርም መደራጀት ምክንያት የሆነው ስሙ ከሁሉም ገኖ ሊነሳ የሚገባ አንድ ትልቅ ሰው አለ ተሾመ በፊት ማለት ነው ያው አቢሲኒያ ሌሎ ሲነሳ አልቅበት ተሾመ መነሳት ስላለበት ያመሰውት ግን መጨረሻ ላይ ስሙን ሳነሳው አንደኛ ላይ መነሳት እንዳለበት አልጋችሁ ቆጥራችሁ ለምን መጨረሻ ረከው ስትሉ የነገሮች ሁሉ መደምደሚያ ግን የነገሮች ሁሉ መጨረሻ እንዲሆን የነገሮች ስላችሁ የዚህ አሁን የተነሳውበት ፕሮግራም ማለት ነው የመምህርን አስተምሮ ለዓለም እንዲዳረስ ካደረገ ሰዎች መካከል ግን ሰው ብዙ መማያቀው ነው በተለይ ውጭ ሀገር ያሉት የተወሰነ ሊያውቁት ይችላሉ ብዙ ወንድሞችን የረዳ ብዙ የረዳ በየቤቱ እየሄደ በጸሎት መንፈስን በመገሰጽና አዌርነስ በመስጠት ሲያስተምር መምህር በታሰሩበት ሰዓትም ሲያስተምር የነበረ ዲያቆን መላኩ የሚባል ወንድም ነበረ ዲያቆን መላኩ ብዙ ሰዎች ያውቁታል ያው ዲያቆን መላኩ በሚባል ነው የሚታወቀው መምህር መላኩ ብዬ ሉሰድ ያው ሲያስተምር ስለነበረ ይህ ወንድማችን መላኩ በጣም በጣም በሚገርም ሁኔታ ከአቢሲኒያ ረዶጋ መምህርን ያገናኘ እንዲሁም በመምህር ዙሪያ ያልተፈቱ በጣም ብዙ ችግሮች እንዲፈቱ አጋዥ ሆኖ ከእሳቸው ጎን ለጎን ሲሰራ የነበረ ሲያገለግል የነበረ የአንድ ታክሲ ሹፌር ሆኖ ወይም ደግሞ ምንም አይነት ገቢ እንኳን ሳይኖረው ከላይ እስከ ታች ያሉትን በውጭ ሀገር ያሉትን ሰዎች በማስተባበር እንዲች አምስት ሳንቲም እንኳን ከህዝቡ ጋር ምንም አይነት ነገር በሌላ ነገር ሳይነካካ ለብዙ ዘመናት ለብዙ ጊዜያት ማለት ነው ህዝቡን በቅንነት ሲያገለግል የነበረ ወንድማችን መላኩ ነው መላኩ መምህር ሲነሱ መላኩ መላኩ ሲነሳ መምህር እንዲሁም መምህር ሲነሱ አቢሲኒያ አቢሲኒያ ሲነሳ አልቅን በተሾመ እነዚህ ማይለያዩ ናቸው እንግዲህ ከትምህርቱ አንጻር ነው መነግራችሁ ካስተ አንፃር አንጻር ለመስፋፋት ምክንያት ከሆኑት ውስጥ ነው እንጂ መምህር በየዘመናቸው ብዙ ሰዎች ተለዋውጠዋል በሳቸው ዙሪያ ተለዋውጠዋል ሌሎችም አሉ አስተዋጽኦ ያደረጉ ከጳጳሳት መካከልም ብዙዎቹ ማንሳት ይቻላል ለጊዜው በጀምላ ጳጳሳት ብል ነው የሚሻል የሚቀልኝ ጳጳሳትም አገልግለዋቸዋል ወደ አምስት ነው ስድስት ጳጳሳት በቪሲዲዎቻቸው ላይ አይተናል በስልክም በምንም እየደወሉ ፍቅርና ሞራል የሚሰጧቸው ጳጳሳት እንደነበሩም እናውቃለን አሁንም አሉ አባሳትም አሉ ግን ከምዕመን ደረጃ ደነ ያሉ ለገዳማት ገንዘብ አሰባስቦ በመስጠት የተቸገሩ አድባራትና ገዳማት እንዲሁም በጣም ብዙ አይነት ችግር ያለባቸውን እንደሚረዱ ኤንጂዎችን ለመርዳት በማስተባበር ሲሰሩ የነበሩት ይህ አቢሲኒያ ሬዲዮ ኤምጂ ግሩፕ ወይም መምህር ግርማ ማህበር የሚባል ነበረ ኤምጂ ግሩፕ መላኩ የተሰናሰሉ ነገሮች ናቸው እነዚህ በጣም ትልቅ ስራ የሰሩ ያልተዘመረላቸው ግን ሊዘመርላቸው የሚገባ ወይም ደግሞ ውስጥ ውስጡን ለመምህር አስተምህሮ ከፍታ የማይረሳ ውለት ያደረጉ ናቸው በዚህ አጋጣሚ ኔ ልናገር የምፈልገው ነገር አለ ዘጠና ፐርሰንት ወይም ሰማኒያ ፐርሰንቱን የመምህርን ማንነት ያወቁት እኔ በአቢሲኒያ ሬዲዮ ነው ጉባኤ ላይ እንኳን ተቀምጬ ማለት ነው ምክንያቱም ጉባኤ ላይ መምህር የሚያስተምሩት ትምህርት በሳምንት አንዴ ወይ ሁለቴ ነው አቢሲኒያ ሬዲዮ ላይ ግን በሙሉ ነው ዳውንሎድ ያደረኩት በሙሉ ዳውንሎድ አድርጌው በቃ በቀን ጆሬን እስኪ ሜን ድረስ የከረምኩትና መምህርን በደንብ ያወኳቸውና ስለ ወንጌል ያላቸውን ፍቅር ስለ መለወጥ ስለ መናፍስት ስለ ቅዱስ ውስጥ ስላሉ ታሪኮች ና ስለ ዘመናችን መዋጀት በደም ዳርጌ ጥጥት ያደረግኩት በአቢሲኒያ ሬዲዮ ነው እና በዚህ አጋጣሚ አልቅበት ተሾመን ሁላችሁም ልናመሰግነው ይገባል ዛሬ ላይ እንግዲህ በአንዳንድ ኦብስታክል ወይም በአንዳንድ እክሎች ቢዘጋም ግን ይህ ልጅ እንደገና አንድ አዲስ አንሰራርቶ መንፈሳዊ የሆኑ ፕሮግራሞችን በራሱ ማንንም ተገን ሳያርግ የማንንም እንትን ገዛ ሳይፈልግ የእኛን የወንድሞቹን የመንፈሳውያንን ወንድሞቹን እገዛ ብቻ በማግኘት መንፈሳውያን ስላችሁ መቼም መናፍስትን ውጊያ የሚያውቁ የመምህር አስተምሮ የሚያውቁ ሰዎች ማለት እንጂ ሌላ የተለየ አካል ኖሮ ወይም የተለየ ጸጋ ኖሮ አደለም እና ወንድማችን አያልቅበት ተሾመ ላደረገው አለምን በሙሉ ለዚያውም በምእመን ደረጃ እንኳን ባለ እውቀቱ ማለት ነው አለምን በሙሉ በዚህ መናፈስት ውጊያ ለዚያውም መምህር በሌሉበት ሰዓት ሲደውሉለት እንዴት አድርጎ መቀጥቀጥ እንዳለባቸው እንዴት ማስተማመር እንዳለባቸው እንዴት መለወጥ እንዳለባቸው በምን መልኩ መምህር እንደሚገኙ እየተከራከረ እየተነጋገረ ስልክ እያነሳ እየመለሰላቸው በጣም ብዙ አስተዋጽኦ አድርጓል ለስንት ዓመት ለስምንት ለዘጠኝ ዓመት ያክል በጣም በጣም ትልቅ አስተዋጽኦን ያደረገው እና መምህር በአለም እንዲታወቁ ካደረጉት የመጨረሻዎቹ ሁለቱ ሰዎች አቢሲኒያ ሬዲዮ ላይ ያለው ወንድማችን አያልቅበትና መላኩ ይባላሉ ማለት ነው ወንድም መላኩ በተመለከተ በሰፊው ስላደረገው አስተዋጽኦ ብቻ እመጣበታለሁ በሰፊው ግን አሁን በተለይ በተለይ ማህበሩ ቀጥሎ እንደገና ሌላ ገዳማትን በመርዳት ያው ከመምህር በተማረው መሰረት መቼም የማይነጥፍ የማይወድቅ ትምህርት ነው ያስተማሩት ህዝቡ በደንብ አይምሮ ስላነጸና እግዚአብሔርን በደንብ ስላወቀው ገዳማትን በመርዳት ምስኪኖችን በመርዳትና አስፈላጊ በሆኑ የኦርቶዶክስ ቤተክርስቲያናችን የተሸነቆሩ ቀዳዳዎች ውስጥ ደፋኝ ሆነ በመገኘት ከጳጳሳት ጋር በመተባበር የተለያዩ ቦታዎች ላይ በመዞር እንደና ጌቱ የመሳሰሉ በአረብ ሀገር ያሉትን የሚያስተባብር ማለት ጌቱ ታቆታላችሁ ብዙዎቻችሁ ከኮሚቴዎች ውስጥ እኔ ስማቸውን ያልጠቀስኳቸው በጣም ብዙ አሉ እንደ ኤርሚያስ የመሳሰሉ እነዚህ እነዚህ በጣም ትልቅ አስተዋጽኦ አድርገዋል በተለይ ወንድሜ ኤርሚያስ በነጌቱ ና በኩል ያለውን በኩል ያለውን አሰራራቸውን እንትን ሲል ሲገልጽ ሐሳቡን ሲገልጽ ከሌሎቹ የበለጠ በጣም ጥሩ አጎን የገለጸልኝ ብዙዎች በዚህ ጉዳይ ላይ መስክረዋል በጣም ብዙ ሰዎች ግን ኤድሜ በስሜት ነው የሚናገረው ምን ያህል መምህርን ለዓለም እንዳስተዋወቁ ነው የተረዳው አረብ ሀገር ያሉ እህቶቻችንን በማስተባበር ደግሞ ጌትሽ በጣም ትልቅ ስራ ሰርቷል እነዚህ እንግዲህ ቀላል የማይባል ግን ትልቅ ስራ ሰርተዋል በኢትዮጵያ ውስጥ ደግሞ እዚህ ደግሞ የመምህር ግርማ ጉባኤ ላይ ያሉ በሰባተኛ ደረጃ ምጠራላችሁ አስተዋጽኦ የመምህርን አስተምህሮ የመምህርን ጉባኤ በአለም እንዲታወቅ ካደረጉት ሰዎች መካከል በተለይ እዚህ አዲስ አበባ ውስጥ ለተለያዩ የመረዳጃ ድርጅትና ና ኤንጂዎች እንዲሁም ለቤተክርስቲያን ገንዘብ በሚሰጥበት ሰዓትም ሆነ ልማታዊ ስራዎችም ሲሰራ እንዲሁም ወንጌል በሚስፋፋበት ቦታ ሁሉ አብረቸው እየተሽከረከሩ ሲሰሩ የነበሩ አስተናጋጆች አሉ አስተናጋጅ ሲባል ኖርማሊ ከዋል ልብሰው እዛ ጉባኤ ላይ የሚያስተናግዱትን ሳይሆን ኮሚቴ አለ ኮሚቴ የመምህር ግርማ ጉባኤ ኮሚቴዎች አሉ የበላይ ተጠሪዎች ሲታሰሩ ሲመላለሱ የነበሩ ከቃሊቲ ከናዝሬት ከተለያዩ በጣም ከሆኑ ቦታዎች እየተመላለሱ አዲስ አባ ድረስ እየመጡ በጣም ትልቅ ስራ ሲሰሩ የነበሩ ስማቸውን ለጊዜው ሁሉንም አሰብስም ቢያንድ ቀን አመጠዋሉ ስማቸው ለጊዜው ያልጠቀስኳቸው ወንድሞቼ የታወቀ ነው በጉባኤ ላይ የእነዚህ ኮሚቴዎችም ስራ ትልቅ አስተዋጽኦን ያደረገው በአጠቃላይ ቀሲስ ክንፈ ግሩፕ ወይም ደግሞ የነ ጣሰው ግሩፕ አለ። እነዚህ በጣም ትልቅ ስራ ሰርተዋል ለመምህር መምህር በነዚህ ልጆቻቸው ታጅበው በነዚህ ልጆቻቸው ዙሪያና እሳቸው ዙሪያ ባሉ የትምህርታቸው ተከታይ በሆኑ ወንጌል በቀየራቸው ልጆቻቸው ታጅበው ዛሬም ድረስ አሉ እና የመምህር አስተምህሮ በአለም እንዲዳረስና መጽሐፋቸውም እንዲሁም አስተምህሯቸውም እንዲስፋፋ ካደረጉ ሰዎች ወይም ደግሞ ካደረጉ ነገሮች መካከል እነዚህን ዋና ዋና ብዬ ሌሎች በጣም ብዙ ነገሮች ይኖራሉ ግን እነዚህ ናቸውእና እና ይህንን ማየት ካልቻለን እነዚህን ነገሮች ማየት ሳንችል እንዲሁ ዝም ብለን ጉባኤውን የምንከታተል ከሆነ አንዳንድ ችግሮች በሚነሱበት ሰዓት ቤተሰባዊ ስሜት ሳይሰማን ዝም ብለን እንዲሁ ነገሩን በቀለል አድርገን በቸልተኝነት የምናልፈው ከሆነ እውነትም ወንጌሉ አልቀየረንም ምናልባት ከጊዜ በኋላ ወንጌሉ ወንጀል ሆኖ ሊፈረድብን ሁሉ ይችላል ብዬ እና እነዚህን በሳቸው ዙሪያ ያሉትን የመምህር አስተምህሮ በአለም እንዲዳረስ ምክንያት የሆኑትን ነገሮች በሙሉ አስባችሁ እግዚአብሔር ስሙ የተመሰገነ ሆን ብላችሁ እንድታመሰግኑ በዚህ አጋጣሚ አሳስባለሁ መጨረሻ ላይ ልናገር የምፈልገው ነገር ያለ ምንድን ነው ምንድን ነው የመምህር አስተምህሮ ነው ዋናው ትልቁ ነገር የመምህር አስተምህሮ ዋናው ትልቁ ነገር እርኩስ መንፈስ ማነው እናንተ እንዴት ትረዱት ነበር እኔ እንዴት ተረዳሁት የሚል የሳቸው አስተምሮ እኔ ያየሁት ይህን ነው መነጽሬንንኩን ያሉት የእኔ መነጽር ይሄ ነው እስኪ የእናንተ መነጽር አሳዩኝ የእኔ መነጽር ይሄ ነው ብለው መነጽራቸውን አዋሱን ከዛ በመነጽራቸው በኩል ስናይ አለምን አየናት ለዚህም ደግሞ ጊዜ የሚጠቅሷት ጥቅሳለች በጣም ደስ የምትል ጥቅስ ከእግዚአብሔር ከሆንን አለም በመላው በክፉ እንደተያዘ እናውቃለን ይላል ስለዚህ የእሳቸው መነጽር ከእግዚአብሔር የሆነ መነጽር ነው ብዬ ነው እኔ የምለው ይህ የሐዋርያው የዮሐንስ መልእክት ነው ከእግዚአብሔር ከሆንን አለም በመላው በክፉ እንደተያዘ እናውቃለን የሚል ቃል ነው የእሳቸው ዋና አጠቃላይ በቃ መምርገ ማ ስታስታውሷቸው ይህንን ጥቅስ መርሳት የለባችሁ አንደኛ የዮሐንስ መልእክት ምዕራፍ አምስት ቁጥር አስራ ዘጠኝ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስባት ለእግዚአብሔር ወይ ለወላድቱ ድንግል ወይ ክቡር ለዘላለሙ አሜን እግዚአብሔር ታላቅ ነው ጎዱ ልያስን! ኤልሻዳi ሁሉncይ ጎዶል ያስ እግዚaብር ታላቅ ነው ጎዶ ያስ ኤልሻዳi ሁሉን ቻይ ጎዶል ያስ Xa fir thalak no go dole as, el shadai hulun chai go dole as. Xa fir go dole el shadai hulun ፍቅር የጠራን ታላቅ ነው ጌታችን ትግስቱ ሰፊ ነው ኢየሱስ ጌታ ነው ብዙ ነው ምረቱ ችሮታው ፍቅር ነው ብዙ ነው ምረቱ

የእውቀት መክፈቻ ቶድሮን በሰማይ በምድር የለም እንደ እግዚአብሔር ቶድሮን አንድ እርሱ ብቻ ነው የጠራን በፍቅር አንድ እርሱ ብቻ ነው የጠራን በፍቅር መስለው የለም ቅዱስ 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 ለቅዱሳን ልዑል እግዚአብሔር ክኛ ጋር ስሙም አማኑኤል እግዚአብሔር ክኛ ጋር ስሙም አማኑ ሰጣት ንጉስ የጌቶቹን ጌታ የሃያላን ሀያል የአመልክት አምላክ ይወትና እውነት መንገዳችን የሆን የወትና እውነት Good night.